ተማሪዎች መካከል አንደኛዋን እዚህ ይዣት መጥቻለሁ። የተሰማትን ስሜት ታጋራናለች። በቅድሚያ እንኳን ደስ አለሽ። እንኳን አብሮ ደስ ያለን። ምን አይነት ስሜት ፈጠረብሽ በዛሬው ዕለት ለዚህ የምረቃ በዓል በመድረስሽ? በጣም ደስ ብሎኛል። በቅድሚያ ስሜ ውድነሽ አንጁሎ ይባላል። ወላይታ ሶዶ ዩኒቨርሲቲ ኮሌጅ ኦፍ አግሪካልቸር ላይ ጀንደር ኤንድ ዴቨሎፕመንት ፕሮግራም ላይ ነው ሁለተኛ ዲግሪን የሰራሁት። ዛሬ የተሰማኝ ስሜት እጅግ በጣም ደስ የሚል ስሜት ነው የተሰማኝ፣ ከኃላፊነት ጭምር ነው እና በጣም ደስ የሚል ስሜት ነው የተሰማኝ። በተለይም የትምህርት ሂደቱን ስትከታተሉ በብዙ ፈተናዎች ውስጥ እንዳለፋችሁ ይነገራል። የሰላምና ጸጥታ ጉዳይ አለ በአንድ በኩል፣ በሌላ በኩል ደግሞ የኮቪድ-19 ወረርሽኝ ከተከሰተ በኋላ የሚመረቅ የተመራቂ ባች ወይም ትውልድ ነው እና እንዴት ነበር ያለፍሽው ጊዜ? ያሳለፍሽው ነገር እንዴት ይገለጻል? እውነት ነው ያለፍነው ጊዜ ኮሮና ወቅት ላይ ነበር። እኛም ትምህርታችንን የጀመርነው የተወሰነ ጊዜ ካቋረጥን በኋላ የተወሰነ ደግሞ ተበታትነን እየተማርን ስራ ላይም ስለነበርኩ ከስራ ጋር የተደራረበ ኃላፊነት ነበረ እና ያው ኃላፊነት ስለሆነ በሚገባ ተወጥቻለሁ ብዬ አስባለሁ። በተለይም ደግሞ አንቺ ያጠናሽው የትምህርት ዘርፍ በተለይ ከሴቶች ጋር የተያያዘ እንደሆነ ስትነግሪን ነበር እና አሁን ላይ በኢትዮጵያ ያሉ ሴቶችን የበለጠ ተጠቃሚ ለማድረግ ውጤታማ ለማድረግ ስኬታማ ለማድረግ በትምህርት ዘርፉ ላይ ውጤት እንዲያስመዘግቡ ለማድረግ የአንቺ በሁለተኛ ዲግሪሽን በዚሁ ዘርፍ ላይ መስራት ምን አይነት አስተዋጽኦ ያበረክታል ብለሽ ታስቢያለሽ? አዎ፣ ሴት ያው አገር ትመሰላለች። ሴት ለሰላምም መሰረት ነች። ቤቷ ሰላም ከሆነ፣ ልጆቿ ሰላም ከሆኑ፣ ቤተሰብ ሰላም ከሆነ ከዛ ማህበረሰቡ አካባቢው ሰላም ይሆናል። ከዛ አካባቢው አንድ ላይ ሀገርም ሰላም ይሆናል እና ሴቶች ትልቅ ሚና አላቸው ለሰላም ማለት ነው። ስለዚህ የሴቶች ሚና እንደ ቀላል መታየት የለበትም። ትልቅ ሚና ነው ያላቸው። ቤቷን ሰላም ካረገች፣ ቤተሰቧን ካረጋጋች፣ ባሏን ካረጋጋች፣ ልጆቿን ካረጋጋች ሀገር ሰላም ይሆናል እና በዚህ አጋጣሚ ማስተላለፍ የሚፈልገው ነገር ቢኖር ሴቶች ትልቅ ሚና አላቸው። በሀገር ደረጃ አሁን ባሳለፍናቸው 4 ዓመታት እጅግ በጣም አስጊ ሁኔታ ላይ ነው እያሳለፍ ነው ማለት ነው። ምክንያቱም አንዱ ፓርት ሰላም ከሆነ ሆል ኢትዮጵያ ሰላም ሊሆን አይችልም። ለዛ ሴቶች በየቤታቸው በየስራ መስካቸው ሰላምን መስበክ እንዲችሉ ሰላምን ማጉላት የሚችሉበት እድል አላቸው። በየቦታው በሚሰሩበት ቦታ ሁሉ ለሰላም የሰላም ዋጋ ምን ያክል ከባድ ትልቅ እንደሆነ ይሄን ለሌሎችም ማስተማር ይችላሉ እና ሌሎች ደግሞ ሴቶች ብዙ ጫና የሚደርስባቸው ለምሳሌ ጦርነት ባለበት አካባቢ ቅድሚያ የሚጎዱት ሴቶችና ህጻናት ናቸው እና ይህንን በሀገር አቀፍ ደረጃም ባለው በአሁኑ የሀገር ሰላም ማረጋጋት ጉዳይ ላይ የሴቶች ሚና እንደ ቀላል መታየት የለበትም። ምክንያቱም የቤትን መሰረት ነች፣ የአካባቢ መሰረት ነች፣ ማረጋጋት ትችላለች፣ ሰላምን ማስፈን ትችላለች እና በዚህ አጋጣሚ ለሴቶች ማስተላለፍ የሚፈልገው መልእክት ቢኖር ሴቶች ያላችሁ ሚና ቀላል አይደለም። ለሰላም ተነሱ፣ ሰላምን አስፍኑ። ኢትዮጵያ ሰላም ስትሆን ልጅሽ ሰላም ትሆናለች፣ ቤት ሰላም ይሆናል፣ ቤታችሁ ሰላም ይሆናል እና በያላችሁበት ከስር እስከ ላይ ድረስ በያላችሁበት መስሪያ ቤት ይሁን በምታገኙበት ይሁን እድር ቦታ ይሁን ሰላምን ስበኩ። እኔ ሰላም ሲሆን ቤተሰቤ ሰላም ይሆናል፣ ቤተሰቤ ሰላም ሲሆን አካባቢዬ ሰላም ይሆናል፣ አካባቢዬ ሰላም ሲሆን ሀገር ሰላም ይሆናል። ይሄን ማስተላለፍ ፈልጋለሁ ለሴቶች። በተለይ የተማረ የሰው ኃይል በማፍራት ውስጥ የወላይታ ሶዶ ዩኒቨርሲቲ ከዚህ በፊት ከ38,000 በላይ ተማሪዎችን አስመርቋል። ዛሬ 4,432 ተማሪዎችን ያስመርቃል። እንደ አንድ የማስትሬት ዲግሪ ተመራቂ ሀገር ብዙ ለፍታለች በእናንተ ላይ፣ ቤተሰብ ብዙ ለፍቷል፣ ወዳጅ ዘመድ ማህበረሰብ ብዙ ለፍቷል እና ከተመራቂ ተማሪዎች ምን ይጠበቃል ትያለች? ተመራቂ ተማሪዎች ስራ በመፈለግ ከሀገር ሀገር ከዞን ወደ ዞን ከወረዳ ወደ ወረዳ መንከራተት የለባቸውም። ስራ ፈጥሮ በአካባቢያቸው መስራት ይችላሉ። ስራ እድል ከተፈጠረ መንግስት ብዙ እድሎችን አመቻችቷል። አሁን በየአካባቢው ማለት ነው። ያንን እድል ተጠቅሞ ስራ መፍጠር ከተገኘ እሳየው ይሰራል፣ ካልተገኘም ደግሞ ስራ ፈጥሮ የተሻለ ኑሮ መኖር ይቻላል። ሁሌ ተጠባቂ መሆን የለብንም፣ ፈጥሮ መስራት አለባቸው። ይሄ ኃይል ቀላል አይደለም። ገና ወጣት ኃይል ነው፣ ጉልበት አለን፣ መስራት የሚችል አይምሮ አለ እና ይህን አይምሯቸውን ይጠቀሙ። ፈጠራ ስራ ብዙ አለ፣ ይስሩ። ብንሰራ ሀገራችን ወደፊት ትልቅ ተስፋ ያላት ሀገር ናት።
ብዙ ሀብትም አላት ለመስራት አቅምም አለን ሀብትም አለን እና ወጣቱ ይሄን አቅም ቢጠቀም ከኔም ጭምር ማለት ነው በራሴ የተወሰነ ፈጥሬ ስራ ፈጥሬ እየሰራው ነው አሁን በዚህ ሰዓት ማለት ነው ስለዚህ ወጣቱ ስራ ጠባቂ ብቻ ቫካንሲ የሚጠብቅ ብቻ መሆን የለበትም በራሱ ፈጥሮ የሚሰራ መሆን አለበት የሚል መልእክት ነው ማስተላልፍላችሁ ለተመራቂ ተማሪዎች በተለይ ለክፍል ጓደኞችሽ ለወላይታ ሶዶ ዩኒቨርሲቲ ተመራቂ ተማሪዎች የምታስተላልፊው እንኳን ደስ አላችሁ መልእክት ካለ እሺ አመሰግናለሁ በቅድሚያ ባለቤቴ በጣም ለዚህ ደረጃ እንዲደርስ የጀርባ አጥንት ሆኖልኛልና በዚህ አጋጣሚ ታንኪዩ ልለው ፈልጋለሁ ሞላው የወላይታ ሶዶ ዩኒቨርሲቲ በመጀመሪያ ዲግሪ በሁለተኛ ዲግሪ በሶስተኛ ዲግሪ የተመረቃችሁ እንኳን ደስ አላችሁ ደስ ብሎኛል እንኳን አብሮ ደስ ያለን ማለት ፈልጋለሁ አሁን አመሰግናለሁ እንግዲህ ክብሯን ተመልካቾቻችን በመከታተል ላይ የሚገኙት ከወላይታ ሶዶ ዩኒቨርሲቲ በቀጥታ ስርጭት እየደረሰ የሚገኘውን የተማሪዎች የምርቃት መርሃ ግብር ነው። በነገራችን ላይ የወላይታ ሶዶ ዩኒቨርሲቲ አሁን የአፕላይድ ሳይንስ ዩኒቨርሲቲ ተብሏል። በተለይ ከፍተኛ የትምህርት ተቋማት በተልእኮ ከተለዩ በኋላ የአፕላይድ ሳይንስ ዩኒቨርሲቲ በመሆን አገልግሎት እየሰጠ የሚገኝ ዩኒቨርሲቲ ነው። በ2015 ዓመተ ምህረትም አዳዲስ የትምህርት መስኮችን ለመክፈትም እየተዘጋጀ የሚገኝ ከፍተኛ ተቋም ነው። የ22 የሚሆኑ የድረ ምረቃ የትምህርት ፕሮግራሞችን ለመጀመር አስቧል። 18 የሚሆኑት በማስተር ዲግሪ እንዲሁም 4 በሚሆኑ የፒኤችዲ ዲግሪ የትምህርት ፕሮግራሞችን በአዳዲስ መልኩ ይጀምራል ተብሎ ይጠበቃል። ይህ ዩኒቨርሲቲ 3 ትምህርት ቤቶችና 7 ኮሌጆች ጭምር ያሉት ነው። በእነዚህ ሁሉ ከመጀመሪያ ዲግሪ እስከ 3ኛ ዲግሪ እያስተማራቸው ያለ ተማሪዎችን ነው እያስመረቀ የሚገኘው። እኛም በድጋሚ ለተመራቂ ተማሪዎች፣ ለተመራቂ ተማሪ ወላጆችና ቤተሰቦች እንዲሁም ለመላው የዩኒቨርሲቲ ማህበረሰብ እንኳን ደስ አላችሁ ማለት እንፈልጋለን። አሁንም ከወላይታ ሶዶ ዩኒቨርሲቲ የቀጥታ ስርጭታችን ይቀጥላል። አብራችሁ ቆዩ።
እናመሰግናለን። ውድ ተመራቂዎች፣ በአሁኑ ሰዓት እንግዶች እየገቡ ስለሆነ ብድግ ብለን ተነስተን በታላቅ አክብሮት እንቀበላቸዋለን። እንግዶቻችን በጉጉት ስንጠብቃቸው የቆዩ እንግዶች እየገቡ ስለሆነ ሁላችንም ከየመቀመጫቻችን ተነስተን በታላቅ አክብሮት እንቀበላቸዋለን። እናመሰግናለን። እንኳን አደረሳችሁ፣ እንኳን አደረሰን። ሞራል ያንሳል። እያጨበጨብን እንቀበላቸዋለን እንግዶቻችን።
እናመሰግናለን። እስኪ አንድ ጊዜ በጣም ታምራላችሁና ለራሳችሁ አንድ ጊዜ ላቅ ያለ ሞራል ባካችሁ ለራሳችሁ። እንደ ዛሬ ደምቆባችሁ አያውቅም አይደለ? ዛሬ የህይወታችሁ ቀጣይ ምዕራፍ የምትሸጋገሩበት የለፋችሁበትን የደከማችሁበትን ለአመታት እንቅልፍ ያጣችሁበትን ፍሬ የምትበሉበት የመጨረሻው ቀን ስለሆነ በድጋሚ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ በአንድነት መታችሁ በአረንጓዴዋ ሰላማዊ ስፍራ ሶዶ ላይ ከተማችሁ ከእውቀት ባሻገር ባህል ቢሉ ታሪክ ሕይወት ተጋርታችሁ ረጅሙን ጉዞ ዳገት ቁልቁለቱን በትጋት በብርታት ባይበገሬነት ጥሳችሁ መታችሁ ማጌጥ መዝናናቱ እንዲሁ ፈታ ማለት ብዙ እያማራችሁ ጊዜን ተጠቅማችሁ መሻትን ገላችሁ በብዙ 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 ለፍታችሁ እንቅልፍም ማታችሁ ይኸውና ዛሬ በጉጉት ስታዩት በናፍቆት ስትሹት ለቆያችሁበት ቀን በሰላም በጤና በፍቅር በቃችሁ። ሌላ ምን ይባላል? እንኳን ደስ ያላችሁ። እንግዲህ ብዙ ነገሮችን ማንሳት ይቻላል። ያው በጉጉት ስንጠብቃቸው የቆዩት እንግዶቻችን እዚህ ተገኝተዋል። እጃችሁን ግን በደንብ አልሰማውም። እንግዶቻችን በድጋሚ እንኳን ደህና መጣችሁ በሉልን እባካችሁ። ዛሬ ለየት የሚያደርገው ዩኒቨርሲቲያችን ከ54 ዩኒቨርሲቲዎች በአፈጻጸም በቴክኖሎጂ ሽግግር በመማር ማስተማር እንደዚሁም ደግሞ በቴክኖሎጂ ሽግግር በመማር ማስተማር 11ኛ ደረጃን ይዞ ያጠናቀቀውን ወላይታ ሶዶ ዩኒቨርሲቲን ማድነቅ መቻል አለብን። አንድ ጊዜ ለወላይታ ሶዶ ዩኒቨርሲቲ ይባካችሁን። ይህ እንዲሆን ሲሆን እንግዲህ ብዙ ሰዎች ብዙ ጥረት አድርገዋል። እነዚህን ሰዎች ሁሉ ማመስገን አለብን። ዛሬ ግን ሰርጋችሁ ስለሆነ ከማንም በላይ ምናከብረው ምናደንቀው ምናወድሳችሁ ሞቅ ሞቅ አድርገን አፈጻጸማችሁ እንዳማረ ወደ የቤታችሁ ሄዳችሁ በቀጣይ ደግሞ ኢትዮጵያን ለማሻገር ኢትዮጵያን ለማቆም ኢትዮጵያን ለማልማት የራሳችሁን አሻራ ወደምታኖሩበት ምዕራፍ እንድትገቡ በታላቅ ትህትና በታላቅ ፍላጎት በታላቅ ምኞት ውስጥ ሆነን ለእናንተ ደና ደናውን እየተመኘን ፍላጎታችሁ እንዲሰምር ሐሳባችሁ እንዲሳካ የፈለጋችሁትን ሥራ እንድትይዙና የተሻለ ተጽዕኖ እንድትፈጥሩ በታላቅ አክብሮት ታላቅ ምኞታችን እናስተላልፋለን። ይህን ያክል ካልን እንግዲህ ይህንን ፕሮግራም በየቤታችሁ ሆናችሁ በኢቢሲ በቀጥታ እየተከታተላችሁ የምትገኙ ታዳሚዎቻችን እናንተንም እንኳን አደረሳችሁ እንኳን ደስ ያላችሁ ለማለት እንወዳለን። እስኪ አንድ ጊዜ ለኢቢሲ አዎ፣ እናመሰግናለን። በቀጥታ ወደ መደበኛ ፕሮግራሙ እናልፋለን ማለት ነው። እዚህ የተገኙ እንግዶች አሉ። ክብሩ ፕሮፌሰር የማነ ብርሃኔ የወላይታ ሶዶ ዩኒቨርሲቲ ስራ አመራር ቦርድ ምክትል ሰብሳቢ፣ ክቡር አቶ አክሊሉ ለማ የወላይታ ሶዶ ዩኒቨርሲቲ ስራ አመራር ቦርድ አባልና የዞናችን አስተዳዳሪ፣ ክቡር አቶ ዮሐንስ በየነ የወላይታ ዞን ዋና የመንግስት ተጠሪ፣ ክቡር ፕሮፌሰር ታከለ ታደሰ የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት፣ ዩኒቨርሲቲያችን 11ኛ ሆኖ ይህንን የመሰለ ደረጃ ሲይዝ ብዙ ሰዎች ብዙ አድርገዋል። ማመስገን ደግሞ ባህላችን ሊሆን ይገባል። መስራት ጀግንነት ነው፣ ማድነቅ ደግሞ መሰልጠን ነውና አንድ ጊዜ ለፕሮፌሰር ሞራል ባካችሁን። እንደዚሁም ደግሞ የወላይታ ሶዶ ዩኒቨርሲቲ ምክትል ፕሬዝዳንቶች፣ ይህ ውጤት ሲገኝ የነሱም ያላሰለሰ ጥረት ነበረና ለሁሉም ምክትል ፕሬዝዳንቶች አንድ ጊዜ ሞራል ባካችሁን። የሴኔት አባላት፣ የዩኒቨርሲቲያችን የሰላምና ልማት አማካሪ ምክር ቤት አባላት፣ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የዩኒቨርሲቲያችን ማህበረሰብ አባላት፣ ከሁሉ በላይ ዛሬ ሰርጋችሁ የሆነ እጩ ምሩቃን እንኳን አደረሳችሁ፣ እንኳን ወደዚህ ስፍራ በሰላም መጣችሁ ለማለት እንወዳለን። ይህን ያክል ካልን በጣም አሳጥሬ የዕለቱን መርሃ ግብር ለማስተዋወቅ እሞክራለሁ።
እንግዲህ እስካሁን ድረስ የወላይታ ዞን ዘመናዊና ባህላዊ ባንድ ሲያዝናናችሁ ቆይታል። እሱን ምዕራፍ አልደግመውም። ከዚሁ ጀምሮ ያሉ ፕሮግራሞችን ለማስተዋወቅ ሞክራለሁ። የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ታከለ ታደሰ የመጀመሪያ የመክፈቻ ንግግር የሚያደርጉት ቀዳሚ ፕሮግራማችን ነው የሚሆነው ማለት ነው። ቀጥሎ እሳቸው ንግግር አድርገው ሲያበቁ የዕለቱ ክብር እንግዳችን የዩኒቨርሲቲው ስራ አመራር ቦርድ ምክትል ሰብሳቢ እንዲሁም የአዲስ ኮንቲኔንታል ኢንስቲትዩት ኦፍ ፐብሊክ ሄልዝ ዋና ዳይሬክተር ፕሮፌሰር የማነ ብርሃኔ፣ እስኪ ለሳቸው አንድ ጊዜ ሞራል። ሁሉም እንግዲህ የየራሳቸውን ጥረት ስላደረጉ ነው ዛሬ እዚህ የበቃ ነውና፣ ቀጥሎ የምትወዱት እስካሁን ድረስ ሲያዝናናችሁ የቆየው የወላይታ ዞን ዘመናዊና ባህላዊ ባንድ አንድ ጣዕመ ዜማ ያቀርባል። ከዛም የተማሪዎች ህብረት ፕሬዝዳንት የእንኳን አደረሳችሁ መልእክት ያስተላልፋሉ። ቀጥሎ ደግሞ ዩኒቨርሲቲው አማካሪ ጉዳዮች ምክር ቤት አካደሚክ ጉዳዮች ምክር ቤት ፕሬዝዳንት የእንኳን ደህና አደረሳችሁና መልእክታቸውን አስተላልፈው ሲያበቁ ሬጅስትራልና አልሙናይ ዳይሬክቶሬት ተማሪዎችን እንዲያስመርቁ ይጋብዛሉ ማለት ነው። የዩኒቨርሲቲው ሬጅስትራልና አልሙናይ ዳይሬክቶሬት ስለ ምሩቃን መግለጫ በመስጠት ክቡር እንግዶቻችንን የዩኒቨርሲቲውን ፕሬዝዳንት እንደዚሁም ምክትል ፕሬዝዳንቶችን በመጋበዝ እጩ ተመራቂዎችን እናንተን ለምርቃት እንዲቀርቡ ያደርጋሉ። አንድ ጊዜ ለራሳችሁ ሞራል እባካችሁን። ከዚያ በማስቀጠል የእንስሳት ጤናና የህግ ትምህርት ቤት ምሩቃን ቃለ መሐላ ይፈጽማሉ። በመቀጠል የእንኳን ደስ ያላችሁ ኪነት ባንዱ የእንኳን ደስ ያላችሁ ጣዕመ ዜማ ያቀርብልናል። የፒኤችዲ ምሩቃን አሉን፣ እነሱ ሽልማት ይሰጣቸዋል። የስፔሻሊቲ ምሩቃን አሉን፣ እነሱም ሽልማቶች ይሰጧቸዋል። የኮሌጆችና የትምህርት ቤቶች አብላጫ ውጤት ላስመዘገቡም እዚህ ውስጥ አላችሁ። እስኪ ለእነሱ ሞራል እባካችሁ፣ ለእነሱ ሞራል እያደረግን መጨረሻ ላይ በምንወዳት ኢትዮጵያችን ብሔራዊ መዝሙር ፕሮግራማችን ይቋጫል ማለት ነው። የመጀመሪያው የፕሮግራማችን መርሃ ግብር የሚጀምረው በዩኒቨርሲቲያችን ፕሬዝዳንት ፕሮፌሰር ታከለ ታደሰ የእንኳን ደህና መጣችሁ ንግግር ነውና ወደዚህ እንድትጋብዙልኝ በታላቅ አክብሮት እጋብዛለሁ። በሞራል ተቀበሏል። እሺ፣ አመሰግናለሁ። ክቡር ፕሮፌሰር የማነ ብርሃነ የአዲስ ኮንቲኔንታል ኢንስቲትዩት ኦፍ ፐብሊክ ሄልዝ ዋና ዳይሬክተር እና የወላይታ ሶዶ ዩኒቨርሲቲ ምክትል ቦርድ ሰብሳቢ እንዲሁም የዕለቱ ክብር እንግዳ ክቡር አቶ አክሊሉ ለማ የወላይታ ዞን ዋና አስተዳዳሪ እና የወላይታ ሶዶ ዩኒቨርሲቲ ቦርድ አባል፣ ክቡር አቶ ዮሐንስ በየነ የወላይታ ዞን የመንግስት ዋና ተጠሪ፣ የተከበራችሁ የዞናችን እና የወረዳችን የመንግስት ከፍተኛ ኃላፊዎች፣ የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የተከበራችሁ የዩኒቨርሲቲያችን አማካሪ ምክር ቤት አባላት፣ የተከበራችሁ የዩኒቨርሲቲያችን ምክትል ፕሬዝዳንቶች፣ የተከበራችሁ የዩኒቨርሲቲያችን ሴኔት አባላት፣ የተከበራችሁ የዩኒቨርሲቲያችን መምህራንና ሰራተኞች፣ የተከበራችሁ የዩኒቨርሲቲያችን የተከበራችሁ መላው የወላይታ ሕዝብ፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ እጅግ በጣም የተወደዳችሁ የተከበራችሁ እንቁ የወላይታ ዩኒቨርሲቲ እጩ ምሩቃንና ቤተሰቦች፣ ክቡራትና ክቡራን እውቀትን በተግባር በሚል መሪ ቃል የሚታወቀው ወላይታ ሶዶ ዩኒቨርሲቲ በ2014 የትምህርት ዘመን በመጀመሪያ ዲግሪ 3766 በሁለተኛ ዲግሪ 562 በሕክምና ስፔሻሊቲ 8 እንዲሁም በሶስተኛ ዲግሪ 4 በድምሩ 4432 ምሩቃንን፣ ከነዚህ ውስጥ 30% ሴቶች ናቸው። ሴቶች እንኳን ደስ አላችሁ። እጩ ምሩቃንን ለ14ኛ ዙር በደማቅ ሁኔታ በሚያስመርቅበት ክብረ በዓል ላይ ለመገኘት ጥሪያችን አክብራችሁ ስለመጣችሁ በዩኒቨርሲቲያችን ማህበረሰብ ስምና በራሴ ስም እጅግ ከፍ ያለ ምስጋና አቀርብላችኋለሁ። ውድ ተመራቂዎች፣ ተማሪዎች፣ ቤተሰቦች፣ መምህራንና ሰራተኞች፣ የድካማችሁ ፍሬ ለማየት በመብቃታችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። ዩኒቨርሲቲያችን በሀገሪቱ ከሚገኙ 15 አፕላይ ሳይንስ ዩኒቨርሲቲዎች አንዱ ሲሆን በሶስት ካምፓሶች በሰባት ኮሌጆች እና በሶስት ትምህርት ቤቶች 60 ቅድመ ምረቃ፣ 65 ድህረ ምረቃ ፕሮግራሞች ማለትም በ55
ማስተርስ በስድስት ፒኤችዲ በአራት ስፔሻሊቲ ፕሮግራሞች በመደበኛና በተከታታይ የትምህርት ፕሮግራሞች በአጠቃላይ 42567 ተማሪዎችን ተቀብሎ እያስተማረ የሚገኝ ሲሆን የዛሬ 4432 ተመራቂዎችን ጨምሮ ባለፉት 15 ዓመታት 48901 ተማሪዎችን በማስመረቅ ለኢንዱስትሪው ግብዓት አቅርቧል። ዩኒቨርሲቲያችን በግብርና፣ በጤና፣ በከርሰ ምድር ጥናት፣ በስነሰብ፣ በኢንጂነሪንግ እና በቴክኖሎጂ ትኩረት በመስጠት በ2022 ዓመተ ምህረት ቴክኖሎጂ መር የግብርናና ጤና ልቀት ማዕከል ለመሆን እቅድ እና ራዕይ ሰንቆ እየሰራ ይገኛል። ክብራትና ክብራን፣ ዩኒቨርሲቲያችን ከመንግስት የተሰጡትን ዋነኛ ተልእኮች ማለትም መማር ማስተማር፣ ምርምር፣ ማህበረሰብ አገልግሎትና ቴክኖሎጂ ሽግግር ስራዎችን በብቃት ከመወጣት ረገድ በዚህ ዓመት በርካታ ተግባራትን አከናውኗል። በርካታ ውጤትም አስመዘግቧል። ከነዚህም ውስጥ አንድ የትምህርት ጥራትና ተግብነትን ከማረጋገጥ አንጻር በመምህራን ልማት 760 መምህራን በአገር ውስጥና በአገር ውስጥ የሁለተኛና ሶስተኛ ዲግሪ ትምህርታቸውን እየተከታተሉ ይገኛሉ። 141 መምህራን ትምህርታቸውን ጨርሶ በመምጣታቸው የትምህርት ጥራት፣ የምርምር ጥራትና የሕክምና አገልግሎት በማሻሻል ከፍተኛ አስተዋጽኦ እያደረጉ ይገኛሉ። በልየታ መሰረት ዩኒቨርሲቲያችን ከ200 ሚሊዮን ብር በላይ ወጪ በማድረግ ላቦራቶሪዎችና ወርክሾፖች በማደራጀት የትምህርት ጥራትን ለማሻሻል ከፍተኛ ስራ እየሰራ ይገኛል። ምርምር፣ ማህበረሰብ አገልግሎትና ቴክኖሎጂ ሽግግርን በተመለከተ በዚሁ በጀት ዓመት 155 ምርምሮች ተሰርቷል። 54 ማህበረሰብ አገልግሎት ስራዎች ለህዝባችን ተሰጥቷል። 10 ቴክኖሎጂዎችን ማሻገር ችለናል። 248 የምርምር ውጤቶች በዓለም አቀፍ እና አገር አቀፍ ጆርናሎች አሳትመናል። ከዚህ በአብዛኛው በዩኒቨርሲቲያችንና በኢትዮጵያ ባሉ ዩኒቨርሲቲዎች ምሁራን የራሳቸው የምርምር ውጤት ለህዝቡ ተደራሽ አድርጓል። ዓለም አቀፍ ግንኙነታችን በሚመለከት ዩኒቨርሲቲያችን በበጀት ዓመቱ ከ8 አገር አቀፍ እና ከ17 ዓለም አቀፍ ተቋማት ጋር በመምህራን ልማትና በምርምር ዙሪያ በጋራ ለመስራት የሁለትዮሽ ግንኙነት ስምምነት በመፈራረም ወደ ስራ ገብቷል። ከዚህም ከተፈጠረው ትስስር 35 ሚሊዮን ብር ድጋፍ አግኝተናል። ይህንንም በማስፋፋት ራዕያችን ለማሳካት በቀጣይ ትኩረት ሰጥተን የምንሰራ ነው የሚሆነው። በመሰረተ ልማት ዙሪያ በ2014 የትምህርት ዘመን የመማር ማስተማር ሂደቱን በቴክኖሎጂ ለመደገፍ በሁሉም ካምፓሶች ዲጂታል ቤተ መጻሕፍት አደራጅተናል። የዩኒቨርሲቲውን ኦፊሻል ዌብሳይት አደራጅተናል። የአይሲቲ ሽፋንም ወደ 80% አድርሰናል። የተረጋጋና ሰላማዊ የመማር ማስተማር ሂደት እንዲኖር ለ48 መምህራን የመኖሪያ ቤት ገንብተን ሰጥተናል። ለ72 መምህራን በቀጣይ አጭር ጊዜ ውስጥ የመኖሪያ ቤት ገንብተን ለመስጠት እቅድ ይዘን እንገኛለን። በዳውሮ ታርጫ ካምፓስ የተማሪዎች ማደሪያ፣ የተማሪዎች ክሊኒክ እና የአስተዳደር ህንፃዎች ግንባታ ሙሉ በሙሉ ወደ ስራ ለማስገባት አስፈላጊውን ቅድመ ዝግጅት አጠናቀናል። በ2014 ትምህርት ዘመን ለመማር ማስተማር የሚያስፈልጉ ግብዓቶችን ሙሉ በሙሉ አሟልተናል። የአረንጓዴ አሻራ ፕሮግራምን በሚመለከት ዩኒቨርሲቲያችን በ2014 በጀት ዓመት በአጠቃላይ በቀጣይ 2 ወራት 550 ሺህ ችግኞችን ለመትከል እቅድ ይዞ እየሰራ ይገኛል። ከዚህም 300 ሺህ ማንጎ፣ አቮካዶና ፓፓያ ሲሆኑ 250 ሺህ የጥላ ዛፍ ወይም የደን ችግኞች ናቸው። አሻራችን ለትውልዳችን በሚል መሪ ቃል በተቋም ደረጃ የመጀመሪያውና ታሪካዊ በሆነው አረንጓዴ አሻራ ፕሮግራም በአንድ ጀንበር 10 ሺህ አቮካዶ ችግኝ በዩኒቨርሲቲያችን ግቢ ተተክሏል። በዚሁም ተመራቂ ተማሪዎች የራሳቸውን አሻራ አስቀምጧል። ለእናንተ ከፍ ያለ ምስጋና ላቀርብ እወዳለሁ። ለአገራዊ ጥሪ ምላሽ ከመስጠት አንጻር ከዩኒቨርሲቲያችን ከመንግስታችን በቀረብልን ጥሪ መሰረት ለመከላከያ ሰራዊታችን የዩኒቨርሲቲያችን ማህበረሰብ 42 ሚሊዮን ብር ከደሞዛቸው ቀንሶ ገቢ ያደረጉ ሲሆን የዩኒቨርሲቲያችን አስተዳደርም በገንዘብና በአይነት የተለያዩ ድጋፎችን አድርጓል። ውድ ተመራቂዎች፣ በወላይታ ሶዶ ዩኒቨርሲቲ ቆይታ የቀሰማችሁትን እውቀት፣ ክህሎትና ስነ ምግባር
እዚህ ዩኒቨርሲቲ የተማሩ ልጆቻችን እናንተ እውቀት ብቻ አይደለም ያገኛችሁት፣ ክህሎት ብቻ አይደለም ያገኛችሁት፣ እጃችሁ፣ ልባችሁ፣ አንጎላችሁ ጽዱ በመሆን ኢትዮጵያችን የጀመረችውን ሁለንተናዊ እድገት ዳር ለማድረስ በቂ ዝግጅት ያደረጋችሁ ስለሆናችሁ ሳይማር ያስተማረንን ሕዝባችን በቅንነትና በታማኝነት እንድታገለግሉ እንደ አንድ ዩኒቨርሲቲ ፕሬዚዳንት እና መምህር አደራ አቀርብላችኋለሁ። በመጨረሻም ይህ ምሩቃን እነዚህ ምሩቃን ለዚሁ ቀን እንዲደርሱ ከፍተኛ አስተዋጽኦ ላደረጉ ማለትም ለትምህርት ሚኒስቴር፣ ለገንዘብ ሚኒስቴር፣ ለዩኒቨርሲቲያችን ስራ አመራር ቦርድ፣ ለዩኒቨርሲቲያችን ከፍተኛ አመራሮች፣ መምህራንና ሰራተኞች፣ ለወላይታ ህዝብ በአጠቃላይ እጅግ ከፍ ያለ ምስጋና አቀርባለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን። ከዚህ በመቀጠል የዩኒቨርሲቲያችን ስራ ምክትል ስራ አመራር ቦርድና የዕለቱ ክብር እንግዳ ፕሮፌሰር የማነ ብርሃነ ለተመራቂዎቹ ቁልፍ መልእክት እንዲያስተላልፉ ወደ መድረኩ ጋብዛለሁ። እጅግ በጣም ከፍ አድርጌ አመሰግናለሁ። እንዴት አደራችሁ? ክቡር አቶ አክሊሉ ለማ የወላይታ ዞን ዋና አስተዳዳሪ እና የዩኒቨርሲቲያችን የስራ አመራር ቦርድ አባል፣ ክቡር ፕሮፌሰር ታከለ ታደሰ የወላይታ ዩኒቨርሲቲ ፕሬዚደንት፣ የተከበራችሁ የዩኒቨርሲቲያችን የአስተዳደር ስራ አመራር ቦርድ አባላት፣ የተከበራችሁ የዩኒቨርሲቲያችን ሴኔት አባላት፣ ጥሪ የተደረገላችሁ እንግዶች፣ የዩኒቨርሲቲ መምህራንና ሰራተኞች፣ እንዲሁም የዕለቱ እጩ ምሩቃንና የምሩቃን ቤተሰቦች፣ ክቡራትና ክቡራን፣ በዛሬው ዕለት የወላይታ ሶዶ ዩኒቨርሲቲ ለ14ኛ ጊዜ በመደበኛና በተከታታይ የትምህርት ፕሮግራም ተማሪዎችን በሚያስመርቅበት ልዩ የምረቃ ስነ ስርዓት ላይ በመገኘት የደስታችሁ ተካፋይ ሆኜ መልእክት ለማስተላለፍ እድል በማግኘቴ የተሰማኝን ታላቅ ደስታ በቦርዱና በራሴ ስም ለመግለጽ ይፈቀድልኝ። ውድ ተመራቂዎች፣ የተመራቂ ተማሪ ቤተሰቦች፣ የድካማችሁን ፍሬ ለማየት የበቃችሁ መምህራንና ሰራተኞች በድጋሚ እንኳን ደስ ያላችሁ። የከፍተኛ ትምህርት በሀገራችን ከተጀመረ ውስን 10 ዓመታት ያስቆጠረ ቢሆንም ለዘርፉ በተሰጠው ልዩ ትኩረት የነበረበትን የተደራሽነት፣ የፍትሐዊነት፣ የተገቢነት ችግር ለመቅረፍ በተሰሩ ስራዎች ከፍተኛ ውጤት እየተመዘገበ ይገኛል። እዚህ ጋር ትንሽ ታሪክ ልንገራችሁ። እኔም ራሴ እንደ እናንተ በብዙ ምርቃት ውስጥ አልፍ ያለውኝ ከ40 ዓመታት በፊት እኔ ዩኒቨርሲቲ በምገባበት ጊዜ ከመላ ሀገሪቱ 2000 ተማሪዎች በዲፕሎማና በዲግሪ እንዲማሩ ነበር ዩኒቨርሲቲ ውስጥ የሚገቡት። ዛሬ እዚህ አዳራሽ ውስጥ ብቻ ከአንድ ዩኒቨርሲቲ ከ4000 በላይ ተማሪዎች መገኘታቸው እጅግ በጣም የሚያስደስት እና የሚባለውም ምን ያህል እውነት እንደሆነና ምን ያህል እንደተራመደ የሚያሳይ ነው። ሁለተኛው የምነግራችሁ የዛሬ 10 ዓመት ገደማ ወይም ያልፋል ወላይታ ሶዶ ዩኒቨርሲቲ ውስጥ የመጀመሪያውን የፐብሊክ ሄልዝ ማስተርስ ፕሮግራም ሲጀምር በመምህርነት መጥቼ ነበር፣ በተጋባዥ መምህርነት። ይሄ ግቢ ወደኋላ ዞር ብዬ ሳስታውሰው በጣም
ገና መጀመሩ ግቢው ሁሉ ጭቃ ብቻ እዚህ ግቢ ገብቶ ወጣ ሰው ቦት በቦት ጫማ ካልሆነ ሌላ ጫማ በሰላም ማወጣበት ግቢ ነበር። ዛሬ እንደዚህ ያማረ ግቢ ሆኖ ስላየሁት እጅግ በጣም የሚያኮራና የሚያስደስት ነው። ሌላው እኔ የሶስተኛ ዲግሪን ከዛም በላይ አገኘሁት ከውጭ ሀገር ነው። በተለይ ስዊድን የነበረውን የምረቃ ስነ ስርዓት ብነግራችሁ ባጭሩ መመረቅ ማለት በጣም እጅግ የተከበረ ነገር ነው። እኔ ስነ ስርዓቱን የተካፈልኩበት ዩኒቨርሲቲ ከ460 ዓመት በላይ ተማሪዎችን አስመርቋል። ዛሬም ሲያስመርቅ ግን በታላቅ ክብር ነው የሚያስመርቀው። የመጀመሪያው ስርዓት የሚጀምረው ጠዋት በ12 ሰዓት የከተማ ውስጥ ያሉት ቤተክርስቲያኖች በሙሉ ደወል ይደውላሉ። ያ ማለት የከተማው ህዝብ ምረቃ እንዳለ በሙሉ ያቃል ማለት ነው። ስለዚህ ስነ ስርዓት አክብሮ ስነ ስርዓቱን በትክክል እንዲሄድ የሚደረግበት ስርዓት ነው እና መመረቅ የምረቃ ስነ ስርዓት እጅግ የተከበረ ነገር ስለሆነ እናንተም ለዚህ በጣም ለተከበረ የምረቃ ስነ ስርዓት ስለደረሳችሁ በድጋሚ እንኳን ደስ ያላችሁ ማለት ወዳለሁ። የከፍተኛ የትምህርት ተቋማት የመማር ፍላጎትን ከማርካት በላይ በሚያደርጓቸው ችግር ፈቺ ጥናት ምርምሮች እንዲሁም ለማህበረሰብ በሚሰጣቸው ማህበረሰብ ተኮር አገልግሎቶችን ተደራሽ ከማድረስ አንጻር የተሻለ ድርሻ እየተወጡ ይገኛሉ። በድሮው ጊዜ ዩኒቨርሲቲዎች አይቨሪ ታወርስ ነበር የሚባሉት። ከህብረተሰቡ ጋር የመስራት ሁኔታዎች በጣም ጠባብ ነበሩ። ዛሬ ዩኒቨርሲቲዎች ከህብረተሰቡ ጋር ከማህበረሰቡ ጋር ተዋደው የሚሰሩበት ሁኔታ ስለሆነ ይህም የሚያስደስት ነው። በተጨማሪም አገሪቱ ልታሳካ ለምትፈልገው ማህበራዊ፣ ኢኮኖሚያዊና ሁለንተናዊ ልማት የሚያስፈልገውን ወሳኝ የሰው ሀብት ለማሰልጠን ከፍተኛ ርብርብ በመደረግ ላይ ይገኛል። በዚህ ረገድ የወላይታ ሶዶ ዩኒቨርሲቲ በጣም ተስፋ ሰጪ ክንውኖችን በማድረግ ላይ ነው። እንግዲህ ይሄ 14ኛው የምረቃ ስነ ስርዓት ሲሆን በዚህ በአጭር ጊዜ ውስጥ የፒኤችዲ ተማሪዎችን ማስመረቅ ለአንድ ዩኒቨርሲቲ ትልቅ ደረጃ የመድረሱ አንድ ታላቅ ምልክት ነው። ሆኖም ሀገራችን ካለችበት ድህነት ተላቃ በጠንካራ የኢኮኖሚና ማህበራዊ መሰረት ላይ እንድትቆም በጣም ብዙ ስራዎችን መስራት ይጠይቃል። ወቅቱን የሚመጥኑ ፖሊሲዎችና ስትራቴጂዎችን በመቅረጽ እነዚህንም በብቃት ሊፈጽሙ የሚችሉ በእውቀት፣ በክህሎት፣ በመልካም ስነ ምግባር የታነጹ የተሟላ ስብዕና ያላቸው ምሁራን ከመቼውም በላይ ያስፈልጋሉ። የዩኒቨርሲቲው ማህበረሰብ ይህንን ኃላፊነት በሙሉ ተቆርቋሪነትና ቁጭት መተግበር ይጠበቅበታል። ለማንኛውም ከፍተኛ ትምህርት ተቋም ትልቁ ግብዓት ብቁ የሰው ሀብት ነው። በዚህ ረገድ ፕሬዚዳንቱ እንደጠቀሱት የወላይታ ሶዶ ዩኒቨርሲቲ በጣም ብዙ ጥረቶችን በማድረግ የተሳኩ የሰው ሀብት ልማት መተግበር ችሏል። የትምህርት ሚኒስቴር ለሀገሪቱ ዩኒቨርሲቲዎች በሰጠው ልይታ የትኩረት መስክ ወይንም አፕላይድ ሳይንስ ዩኒቨርሲቲ በመሆን የሚታወቀው ወላይታ ሶዶ ዩኒቨርሲቲ በመንግስት የተሰጠውን ተልዕኮ ለመወጣት ያለመ ስትራቴጂ ነድፎ በተለያዩ የትምህርት መርሃ ግብሮች እና የሙያ መስኮች ማለትም በፒኤችዲ፣ በማስተርስ፣ በመጀመሪያ ዲግሪ በማሰልጠን ለሀገሪቱ ልማት የበኩሉን አስተዋጽኦ በማድረግ ላይ ይገኛል። እነዚህ ጥረቶች ተጠናክረው የታለመውን ግብ ማሳካት እንዲቻል የሚመለከታቸው ባለድርሻ አካላት በሙሉ ከልብ ሊደግፉት ይገባል። የወላይታ ሶዶ ዩኒቨርሲቲ ከማህበረሰቡ ጋር የሚሰራው እንደመሆኑ መጠን የማህበረሰቡን ችግር የሚፈቱና በፍላጎት ላይ የተመሰረቱ በርካታ የጥናትና የምርምር እንዲሁም በተለያዩ ዘርፎች የማህበረሰብ አገልግሎት እየሰጠ መሆኑ ይታወቃል። በመሆኑም
ምርምሮችን በማካሄድ የአካባቢው ማህበረሰብ ተጠቃሚ የሚሆንበትን መንገድ የማመቻቸት ተግባር ተጠናክሮ እንዲቀጥልና በአካባቢው ከሚገኙ ተቋማት ጋር ተቀናጅቶ የመስራት ባህል ዳብሮ በቴክኖሎጂ ሽግግር ስራዎች ላይ ያለው ተሳትፎም የላቀ ሊሆን ይገባል። በዚህ ረገድ ዩኒቨርሲቲው የጀመራቸውን የልማት እና የለውጥ እንቅስቃሴዎችን የዩኒቨርሲቲው የስራ አመራር ቦርድ አስፈላጊውን ሁሉ ድጋፍ ለማድረግ ቁርጠኛ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ለትምህርት ልማት የተሰጠውን ከፍተኛ ትኩረት እንደ ጥሩ አጋጣሚ በመጠቀም ዩኒቨርሲቲውን ወደ ላቀ ደረጃ ለማድረስ ጠንክሮ መስራት ያስፈልጋል። ሀገራችን በሁሉም መስክ የምታደርገው የለውጥና የእድገት ጉዞ ለማስተካከት ብቁና የሰለጠነ የሰው ኃይል በብዛት በሚያስፈልግበት በዚህ ወቅት የምትመረቁ የዛሬ ተመራቂዎች ታላቅ ኃላፊነት እና ሀገራዊ አደራ የተጣለባችሁ መሆኑን በዚህ አጋጣሚ ማሳሰብ ወዳለሁ። ውድ ተመራቂዎች፣ ወላይታ ሶዶ ዩኒቨርሲቲ በቆያችሁበት አመታት የነድፈ ሐሳብ እና የተግባር ዕውቀት ለመቅሰም በትጋት በመስራታችሁ ትምህርታችሁን በድል አጠናቃችሁ ለዛሬ የምረቃ በዓል ደርሳችኋል። ይህንን የቀሰማችሁትን ዕውቀትና ክህሎት ወደ ስራ ዓለም ስትገቡ በተግባር በመዋል ሀገራችን የጀመረችውን ሁለንተናዊ የለውጥና የእድገት ጉዞ በላቀ ሁኔታ ለማስቀጠር ጥቅም ላይ እንድታውሉት አሳስባለሁ። እንደምታውቁት ትምህርት አይቆምም። ቀጣዩና ወሳኙ ትምህርት መማር የምትጀምሩት ዛሬ ነው። ለዚህም ከፍተኛ የስነ ልቦና ዝግጅት ይጠይቃል። የራሳችሁንም ሆነ የሀገራችሁን እድገት የሰመረ የሚሆነው ሰላም እና ወንድማማችነት በጠንካራ መሰረት ላይ ሲቆሙ ነው። ስለዚህም በማናቸውም ጊዜ ለሰላም እና ለአንድነት ቅድሚያ በመስጠት ከማናቸውም ልዩነቶችን የሚፈጥሩ አመለካከቶች በመራቅ አገራችሁን በቅንነትና በታማኝነት ለማገልገል ቃል የምትገቡበት ቀን ሊሆን ይገባል። የስራ ዘመናችሁ ከሌብነት፣ ከሙስና እና ከማናቸውም ጸረ ህብረተሰብ ክንዋኔ የጸዳ በማድረግ ብቁ እና ቅን ፕሮፌሽናል ሰራተኞች በመሆን ወደምትፈልጉበት ግብ ለመድረስ በቁርጠኝነት እንድትነሱ ማሳሰብ እወዳለሁ። በመጨረሻም ትምህርታችሁን በስኬት እንድትጨርሱ የረዳችሁ አምላክ ቀጣዩ ዘመናችሁንም የተሳካና የተባረከ እንዲያደርግላችሁ እመኛለሁ። በድጋሚ እንኳን ደስ ያላችሁ። ስላዳመጣችሁኝ አመሰግናለሁ። በሞራል ተቀበሉልን ፕሮፌሰር እንባካችሁን ከልብ እናመሰግናለን። በእውነቱ ነገር ከደወሉ ጀምሮ ያሉን ነገር በጣም የሚገነባ ነው። ምን ያክል እንደሚያስደስት መመረቅ እንዴት ደስ እንደሚልና እናንተ ላይ የማየው ይሄን ነውና እስኪ በድጋሚ እንኳን አደረሳችሁ፣ እንኳን ለዚህ ቀን በቃችሁ። በጣም እንወዳችኋለን። ቅድም እንደተባለው እንግዲህ ወንድማማችነትን፣ ኢትዮጵያዊነትን በማስቀደም አብሮነትን በማስቀደም ከየትኛውም አይነት ብልሹ አሰራር ጸድታችሁ ቆንጆ ኢትዮጵያዊ፣ ጥሩ ኢትዮጵያዊ፣ የሚወደድ ኢትዮጵያዊ፣ የምትፈራ ኢትዮጵያን ለመገንባት ሌት ተቀን የሚተጋ ኢትዮጵያዊ እንደምትሆኑ ምንም ጥርጥር የለንም። በድጋሚ ለእናንተ ሞራል አንድ ጊዜ እናመሰግናለን። ኢትዮጵያዊነትን ሁሌም እናቀነቅናለን። ቅድም እንዳያችሁት የወላይታ ዞን ዘመናዊና ባህላዊ ባንድ በጋሞ ሙዚቃዎች፣ በጉራጌ ሙዚቃዎች፣ በአፋር ሙዚቃዎች፣ በተለያዩ ሙዚቃዎች እናንተን ሲያዝናና ቆይቷል። አሁን ደግሞ ተወዳጅ የኦሮምኛ ሙዚቃ ያቀርባል። በሞራል እንድትቀበሉት በታላቅ አክብሮት ጠይቃለሁኝ። የወላይታ ዞን ዘመናዊና ባህላዊ ባንድ ልናመሰግናቸው የሚገባ አባቶቻችንን እናመሰግናለን። ከአንድ ቋጥኝ ድንጋይ አለት ፈልፍለው በዱር በገደሉ ጦርነት ገጥመው አንገት ለአንገት ተናንቀው
ደማቸውን አፍስሰው ባርነት ምን ማለት እንደሆነ እንዳይገባን አድርገው እችን ውብ ኢትዮጵያ ላስረከቡን ለአድዋ አባቶቻችን እናቶቻችን ምስጋናችን ከፍ ያለ ነው። በአመት በአመት ባልሽ አብረን እንደምቅብሽ እናቴ እናቴ የምንልሽ ትግራይ፣ አማራ፣ ኦሮሞ፣ ጋምቤላ፣ ደቡብ፣ ቤንሻንጉል፣ ሶማሌ፣ ሰመራ፣ አፋር፣ ድሬ፣ ሀረር የሁላችን ሀገር፣ አዱገነት ውባ የሁላችን ሰፈር፣ ጠያይም ቁንጅና፣ ሀበሻ ቀለማት፣ ደም ግባት ያለን የማያረጅ ውበት፣ የቀደምት ስልጣኔ በር፣ አክሱም፣ ላሊበላ፣ ጎንደር፣ ሶፍ ዑመር፣ ጀጎል ግንብ፣ ትክል ድንጋይ፣ የጥበብ ብዕሮች፣ የቅኔ ሙዳይ፣ የራሷ ካላንደር ዘመን መቁጠሪያ፣ የሉሲ ሀጽን ቅርስ መታያ፣ ረቂቅ ሚስጥር ያለን አረንጓዴ አሻራ፣ በጥቁር ደምቀ በቀን ምናበራ የኩሽ የሴሜቲክ ኦሞቲክ ግዕዝ ቋንቋ ባለቤት ወንዞ ይፈልቁባት የሃይማኖት ሰገነት ድናግል መሬቶች ምቹ የጨው ባህር የአስራ ሶስት ወር ጸጋ የደጋጋ አባቶች ምድር አምላክ የባረካት በቀስተ ደመና በክራር ዋሽንት ማሲንቆ በገና አረንጓዴው ሰሊጥ ያውንም ቡና ሁሉም የሚወዳት የሰላም አውድማ ኢትዮጵያ። እናመሰግናለን። የኦሮሚያን ባህላዊ ሙዚቃ ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ከወላይታ ሶዶ ዩኒቨርሲቲ የተማሪዎችን የምርቃት መርሃ ግብር ነው። በዚህ የምርቃት መርሃ ግብር ላይ የተመረቁ ተማሪዎች ለየት ያለ የደስታ ስሜታቸውን እያጋሩ ነው የሚገኙት። በተለይም ይህ ዩኒቨርሲቲ በዚህ ዓመት ያከናወናቸው ተግባራት ምን ይመስላሉ በሚልና የተለያዩ ሀሳባቸውን ያካፈሉ እንግዶችም ነበሩ። የወላይታ ሶዶ ዩኒቨርሲቲ ፕሬዚደንት ፕሮፌሰር ታከለ ታደሰ ዩኒቨርሲቲው በዚህ ዓመት የተለያዩ ስራዎችን እየሰራ እንደሚገኝ አንስተዋል። በተለይ በ15 ዓመታት ጉዞ ውስጥ ውጤታማ ለመሆን እየሰራቸው ያሉ ስራዎች ፍሬ እያፈሩ ስለመሆናቸውም ነው ፕሮፌሰር ታከለ ታደሰ ያነሱት። ከዚህም መካከል 68901 ተማሪዎችን እስካሁን በ14 ዙሮች አስመርቋል። በዛሬው ዕለት 4432 ተማሪዎችን ማስመረቁን ጨምሮ ማለት ነው። እስካሁን ድረስ በ14 ዙር ከ68901 በላይ ተማሪዎችን በማስመረቅ ለኢትዮጵያ ብቁ የሰው ኃይል በማፍራት ሂደት ውስጥ የበኩሉን አስተዋጽኦ እያበረከተ እንደሚገኝ ነው ያነሱት። ከዚህም ባለፈ እንግዲህ ለትምህርት ጥራት አስፈላጊ የሆኑ ግብዓቶችን በማሟላትም ረገድ ስራዎችን እየሰራ የሚገኝ የከፍተኛ ትምህርት ተቋም ስለመሆኑ አንስተዋል። ለዚህም ከ200 ሚሊዮን ብር በላይ በመደብ የተለያዩ የላብራቶሪዎች ግንባታዎችን በማከናወንና ጥራት ያለው ትምህርትን ለመስጠት ጥረቶችን እያደረገ የሚገኝ የከፍተኛ ትምህርት ተቋም ስለመሆኑን አንስተዋል ማለት ነው። ከዚህም ባለፈ የተለያዩ የጥራትና ምርምር ስራዎችንም እየሰራ እንደሚገኝ ነው ያነሱት። በዚህም በዚህ ዓመት ብቻ 155 የምርምር ውጤቶችን በተለያዩ የሀገር ውስጥና ዓለም አቀፍ ጆርናሎችን ማሳተም የቻለ ስለመሆኑም ነው የገለጹት። በሌላ በኩል 248 የሚሆኑ በሀገር ውስጥና በዓለም አቀፍ ጆርናሎች ከመታተማቸውም በላይ አሁንም የዩኒቨርሲቲው ከፍተኛ ትምህርት ተቋሙ መምህራን ይህንን ጥረታቸውን አጠናክረው ስለመቀጠላቸውም ነው የዩኒቨርሲቲው ፕሬዚደንት የገለጹት። ተመራቂ ተማሪዎችም እንኳን ደስ ያላችሁ ሲሉ መልእክታቸውን አስተላልፎላቸዋል። የዩኒቨርሲቲው የቦርድ ምክትል ሰብሳቢ የሆኑት ፕሮፌሰር የማነ ብርሃኔም በበኩላቸው ሀገር ብዙ ኃላፊነት የሚጥልባቸው ተመራቂ ተማሪዎች ከመሆናቸው ጋር ተያይዞ ይህንኑ ለማስቀጠል መስራት እንዳለባቸው አንስተዋል። በተለይም ዩኒቨርሲቲው 15 ዓመት ጊዜ ውስጥ በአጭር ጊዜ ውስጥ ስኬታማ የሆነው እንቅስቃሴን ለማድረግ እየጣረ ይገኛል። የአፕላይድ ሳይንስ ዩኒቨርሲቲ በመሆንም በኢትዮጵያ ውስጥ ከሚገኙ 15 ዩኒቨርሲቲዎች መካከል አንደኛው ነው ማለት ይቻላል። በቀጣይም በ2015 የትምህርት ዘመን አዳዲስ የትምህርት መስኮችን ይከፍታል። በድህረ ምረቃ የትምህርት መስክ 22 የትምህርት ዘርፎችን እንደሚጀምርም ተገልጿል። ከእነዚህ መካከል 18 የሚሆኑት የማስትሬት እንዲሁም 4 የፒኤችዲ ትምህርቶችንም የሚጀምር ዩኒቨርሲቲ ነው ማለት ነው። ስለዚህ የዛሬ ተመራቂ ተማሪዎችም እንግዲህ ከሀገርና ሕዝብ የጣለባቸውን አደራ በቅንነት በታማኝነትና ሌብነትን በመጸየፍ ጭምር ሊወጡ ይገባል የሚል ሀሳባቸውን አስተላልፏል። አሁንም ከወላይታ ሶዶ ዩኒቨርሲቲ በቀጥታ ስርጭት ወደ እናንተ መድረሳችንን እንቀጥላለን። የተለያዩ እውነቶችን ወደ እናንተ እያስመለከትን እንቆያለን። አብራችን ቆዩ። Ni bani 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 b
አደረሳችሁ እንኳን ለዛሬው ቀን በቃችሁ እንላለን። ዛሬ አዲስ ምዕራፍ የሚጀመርበት ሰርግ የሆነ ቀን ነው አይደል እንዴ? ሰርገኛ ታዲያ እንዴት ነው? እጁን መስማት ፈልጋለሁ። የሰርገኞችን ድምጽ መስማት ፈልጋለሁ። እንኳን አደረሳችሁ፣ እንኳን ደስ ያላችሁ። አሁን መቋጫ የሚሆነው የምትወዱት በዓለም ደረጃ ሁሉም የሚመርጠው ሙዚቃ ገና ምቱን ሲሰማ ሁሉም ለመወዛወዝ ብድግ ብድግ የሚለው ወላይትኛ ሙዚቃ አለን። የወላይታ ዞን ዘመናዊና ባህላዊ ባንድ መድረኩን ይረከበዋል። እናመሰግናለን። በነገራችን ላይ ከመጨረሻ ፕሮግራም ላይ የሚሆነው አሻራችሁን የምታሳርፉበት ከዚህ በፊትም አድርጋችኋል፣ በድጋሚ ከክብሩ እንግዶች ጋር ፎቶም የምትነሱበት ችግኝም የምትተክሉበት መርሃ ግብር መኖሩን ከወዲሁ ለማሳሰብ ወዳለሁ። የወላይታ ዞን ዘመናዊና ባህላዊ ባንድ ሞራል ያስፈልገዋል። የታለ እጃችሁ? Yeah.
ሸኑ ማይዲዮረ ንደሪ ወላይቲ ንካና ባይዲዮረ ንደሪ ወላይቲ አደረ ተመዲዮረ ንደሪ ወላይቲ ሞሻ ቢዲዮረ ንደሪ ወላይቲ ኢናሃዲ ቺዳረ ለናኑ ወገቲዮረ ኗሄ ኑግተ ንደሪ ወላይቲ ኢናሃዲ ቺዳረ ለናኑ ወገቲዮረ ኗሄ አንደኛው የሆነው የወላይታ ሶዶ ዩኒቨርሲቲ በዛሬው ዕለት ተማሪዎቹን እያስመረቀ ይገኛል። ለ14ኛ ጊዜ ነው ተማሪዎቹን እያስመረቀ የሚገኘው። በዛሬው የምርቃት ስነ ስርዓትም ላይ ቀደም ሲል ስናነሳው እንደነበረው 4432 በተለያዩ የትምህርት መስኮች ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ ተማሪዎቹን እያስመረቀ ነው የሚገኘው። ይህንን በተመለከተም የዩኒቨርሲቲው ፕሬዚደንት ፕሮፌሰር ታከለ ታደሰን ተጨማሪ መረጃ እንዲያጋሩን እዚህ አጠገቤ ይዣቸው መጥቻለሁ። ፕሮፌሰር በጣም ነው አመሰግነው። በቅድሚያ እንኳን ደስ አሉ። እንኳን አብሮ ደስ አለን። የዛሬው የወላይታ ዩኒቨርሲቲ የተለያዩ ተማሪዎችን እያስመረቀ ነው የሚገኘው እና ያለፋችሁበት ሂደት ምን ይመስላል የሚለው ቢነግሩ። እሺ፣ አመሰግናለሁ። ይሄ እነዚህ እጩ ምሩቃን እንግዲህ ትላንትም እንደገለጽኩት ብዙ ፈተናዎችን አልፈው
በኮቪድ ምክንያት ስርዓተ ትምህርቱ በሙሉ ተዛብቶ ነበር። ያን ስርዓተ ትምህርት የተዛባውን ስርዓተ ትምህርት አካዳሚ ካለንደሩን የዩኒቨርሲቲው ሴኔት በየጊዜው እየከለሰ እያስተካከለ ዛሬ የሚመረቁት 4432 ምሩቃን እጅግ በጣም ስኬታማ በሆነ መልኩ ትምህርታቸውን እንዲጨርሱ ተደርጓል። ሌላው እንግዲህ እነዚህ እጩ ምሩቃን ከኛ ጋር ሆኖ ባለፉት 3 አመታት ለአረንጓዴ አሻራ ልማት ከ550,000 በላይ ችግኝ ያፈሉ ምሩቃን ናቸው። ሌላው በትምህርት ጥራት ላይ፣ በምርምር ጥራት ላይ፣ በማህበረሰብ አገልግሎት ተደራሽነት ላይ፣ ሰላማዊ መማር ማስተማር ላይ እጅግ ከፍተኛ ሚና እየተጫወቱ የዩኒቨርሲቲው ዋና ዋና ራዕዮች እንዲሳኩ የራሳቸውን ከፍተኛ ሚና እየተጫወቱ ምሩቃን ናቸው። ስለዚህ እንደ ተቋም መንግስት የትምህርትና ስልጠና ፍኖተ ካርታ ከከለሰ በኋላ ዩኒቨርሲቲያችን እንደ አፕላይ ሳይንስ ዩኒቨርሲቲ ተለይቶ በአካባቢ ያለውን ፖቴንሻል አቅም ግምት ውስጥ በማስገባት በአምስት ነገሮች ላይ ትኩረት ሰጥቶ እንዲሰራ አቅጣጫ ተቀምጧል። አንዱ ግብርና ነው። እንግዲህ ዩኒቨርሲቲያችን ቀጣይ የግብርና ዩኒቨርሲቲ ይሆናል ብለን ነው የምናስበው። በግብርና ሁለት ነገሮች ላይ ነው ትኩረት አድርገን የምንሰራው። አንደኛው ላይቭ ስቶክ ላይ፣ ሁለተኛው ፍሩትስ ላይ፣ ፍራፍሬ ላይ ነው የምንሰራው። ላይቭ ስቶክን ስናይ ወላይታ ላይ ስጋ አለ ግን ወተት የለም። ይሄን ጋፕ በጥናትና በምርምር እንዴት ነው መፍታት የምንችለው በምሎ ላይ ግልጽ የሆነ እቅድ አውጥተን እየሰራን ያለ ነው። ስለዚህ ወደፊት በዴሪ ፕሮዳክት ላይ፣ በእንስሳት ወተት ሀብት ላይ ከፍተኛ ስራ ለመስራት እቅድ አውጥተን እየሰራን ያለ ነው። ስለዚህ ይሄ አንዱ አጀንዳችን። ሁለተኛው ስጋም በአገር ውስጥ ብቻ ሳይሆን ወደ ውጭም ብራንድ ተደርጎ ታሽጎ የሚላክበት እሱም አንድ እቅዳችን አካል ነው። የወላይታ ሰንጋ እንግዲህ በአገር አቀፍ ደረጃ ይታወቃል። የወላይታ ሰንጋ ሲባል ያ ሰንጋ ከዚህ ትራዲሽናል ብራንዲንግ ባለፈ በምርምር በደንብ ተለይቷል። ከዩኒቨርሲቲ ኮሌጅ ደብሊን ጋር በጋራ በመሆን የኮምፖዚሽኑ ኳሊቲውን በደንብ ተጠንቶ ቀጣይ የወላይታን ሰንጋ ስጋ አሽገን ወደ ውጭ እንዴት መላክ ይቻላል በምሎ ላይ እየሰራን ያለ ነው። ሌላው እንቁላል ላይ የእንቁላል ዋጋም በጣም ውድ የሆነ መጥቷል። ዶሮ አለ። ስለዚህ ዶሮ እርባታ ላይ፣ ፖልተሪ ላይ ትልቅ ትኩረት ሰጥተን ለመስራት ላይቭ ስቶክ ላይ፣ በእነዚህ ሶስት ነገሮች ላይ ለመስራት ነው ያቀደ ነው። ሌላው ዩኒቨርሲቲያችን በፍራፍሬ ስፔሻሊ የማንጎ ዩኒቨርሲቲ እንዲሆን ማንጎና አቮካዶ ላይ ነው ፎከስ አድርገን የምንሰራው። እንግዲህ ካፈላናቸው ችግኞች ወደ 300,000 የሚጠጉት የአቮካዶና የማንጎ ችግኞች ናቸው። ስለዚህ በቀጣይ ዩኒቨርሲቲያችን በሶስት ዓመት ውስጥ በምርምርና ጥናት 7 ዓመት ይደርስ የነበረውን የማንጎና የአቮካዶን ችግኝ በምርምር ወደ 3 ዓመት አምጥቷል። ስለዚህ በሶስት ዓመት የሚደርስ ኤክስፖርት ስታንዳርድ የአቮካዶና ማንጎ ፍራፍሬ እያለማን ያለ ነው። ግቢያችን ውስጥ ወደ 20,000 በቀጣይ ይተከላል ተብሎ ነው የሚታሰበው። ከግቢያችን አልፈን ትምህርት ተቋማት ላይ፣ ጤና ተቋማት ላይ በመትከል ወላይታ ላይ ኤክስፖርት ስታንዳርድ ጁስ ለማምረትና ከዚህ አልፎ ወደ ሌሎች አገሮችም ለመላክ እና የዶላርም በበቂ ሁኔታ ወደ አገር ውስጥ እንዲገባ እኛም የራሳችን ድርሻ ለመጫወት ነው ትኩረት ሰጥተን እየሰራ ነው። ሌላው ጤና ነው። ጤና ላይ ኩላሊት ሕክምናና ካንሰር ላይ ትልቅ ትኩረት ለመስጠት ነው እየሰራን ያለ ነው። በከርሰ ምድር ላይ ማይኒንግ ላይ ትኩረት ሰጥተን እንሰራለን። በስነሰብ ላይ ስፔሻሊ ባህል ቋንቋ ላይ ትልቅ ትኩረት ሰጥተን ለመስራት ኢንጂነሪንግ ቴክኖሎጂ ደግሞ እነዚህ ዘርፎች እንዲደግፍ እቅድ አውጥተን በጀት መንግስት መድቦ ትልቅ ትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ያለው። ምናልባት ፕሮፌሰር፣ የዛሬ ተመራቂ ተማሪዎች ብዙ ኃላፊነት አለባቸው። ህዝብና ሀገር የሰጣቸው ትልቅ አደር አለባቸው እና ይህንን ከመወጣት አንጻር የእርሶ መልእክት ምን ይሆናል? እንግዲህ ኢትዮጵያ የጀመረችውን የልማት እጥኖች ውጥኖችን ለማሳካት ከእውቀት ከክህሎት ባለፈ ኢትዮጵያ የሆኑ የሚፋቀሩ የሚዋደዱ በአብሮነት በአንድነት ላይ ኢትማማች ሆነው እቺ ታላቅ አገር የታላቅ ህዝብ ልጆች ስለሆኑ እቺ አገር በቀጣይ በአፍሪካ በልማቱ ተምሳሌት እንዲሆን በዓለም ተርታ እንድትሰለፍ የራሳቸውን ድርሻ እጃቸውን አንጎላቸውን አጣምረው
ከክፉ ነገር ልቀው ከሌብነት በሃይማኖት በዘር ከመከፋፈል ይሄን ተሻግረው የኢትዮጵያችን ዕጣ ፈንታ በጋራ ለመወሰን የራሳቸውን አሻራ እንዲያስቀምጡ እንደ ዩኒቨርሲቲ ማህበረሰብ እንደ አንድ አመራር አደራይላችኋለሁ። በጣም ነው አመሰግነው። በድጋሚ እንኳን ደስ አለ። እንኳን አብሮ ደስ አለን። በጣም ደስ ብሎናል። በጣም አመሰግናለሁ ኢቢሲንም። ክቡራን ተመልካቾቻችን፣ ከዚህ ከወላይታ ሶዶ ዩኒቨርሲቲ የተማሪዎች የምርቃት መርሃ ግብር አሁንም ይቀጥላል። በተለያዩ የትምህርት መስኮች ለተመረቁ ተማሪዎችም እንኳን ደስ አላችሁ እንላለን። አብራችሁን ቆዩ። ወላይታ ሶዶ ዩኒቨርሲቲ የስራ አመራር ቦርድ ምክትል ሰብሳቢና የዕለቱ የክብር እንግዳ ክቡር አቶ አክሊሉ ለማ የወላይታ ዞን ዋና አስተዳዳሪና የወላይታ ሶዶ ዩኒቨርሲቲ የስራ አመራር ቦርድ አባል፣ ክቡራን የወላይታ ሶዶ ዩኒቨርሲቲ የቦርድ አባላት፣ እጅግ የምንወዶትና የምናከብሮት ታላቁ አባታችን ክቡር ፕሮፌሰር ታከለ ታደሰ የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት፣ ክቡራን የወላይታ ሶዶ ዩኒቨርሲቲ ምክትል ፕሬዝዳንቶች፣ ክቡራን የወላይታ ሶዶ ዩኒቨርሲቲ የሴኔት አባላት፣ ክቡራን የሀገር ሽማግሌዎችና የሃይማኖት አባቶች፣ ክቡራን የተመራቂ ተማሪዎች ቤተሰቦች፣ ክቡራን የዛሬ በዓል ባለቤት የሆናችሁ ውድ ጓደኞቼ፣ ወንድሞቼ እና ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እንኳን ለ14ኛ ዙር የወላይታ ሶዶ ዩኒቨርሲቲ የተማሪዎች ምረቃ በዓል በሰላምና በጤና አደረሳችሁ እንድላችሁ ይፈቀድልኝ። ውድ የዛሬ ተመራቂ ተማሪዎቻችን፣ ይህንን የእኛ ምረቃ የተለየ የሚያደርጉ ሁለት አንኳር ጉዳዮች አሉ። አንደኛው መንግስት በሀገራችን የሚከሰቱ ግጭቶችን በሰላም ለመፍታትና ብሔራዊ መግባባትን ለመፍጠር ሀገራዊ የእርቅ ኮሚሽን በማቋቋም ወደ ስራ በመግባቱ፣ ሁለተኛው ሐምሌ 1 ቀን 2014 ዓመተ ምህረት አሻራችን ለትውልዳችን በሚል መሪ ቃል በወላይታ ሶዶ ዩኒቨርሲቲ በአንድ ጀንበር 10,000 ችግኞችን ለመትከል በማቀድ ከእቅዱ በላይ በስኬት በማጠናቀቃችንና ለዚህም እናንተ ከፍተኛውን ሚና መጫወታችሁ የዛሬውን በዓል ልዩ ያደርገዋል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ውድ የዛሬ ተመራቂ ተማሪዎቻችን፣ ለዚህ ዕለት የበቃችሁት ዋጋ የሚያስከፍሉ የትምህርት ዓመታትን አልፋችሁ መሆኑ ይታወቃል። በተለይም የኮቪድ-19 ወረርሽኝ እና በአንዳንድ የአገራችን አካባቢዎች የተከሰቱ ግጭቶች ግንባር ቀደም ተጠቃሽ ናቸው። በዚህም ያላነሱ ጊዜያትን ቤት መቀመጥና ስጋት ውስጥ መግባታችን የማይካድ ሀቅ ነው። ይሁን እንጂ መንግስታችን ይህንን ፈተና በመቋቋም እንደ አይናችን ብሌን የምናየውን የታላቁን የኢትዮጵያ ሕዳሴ ግድብ የሶስተኛ ዙር የውሃ ሙሌት ዝግጅቱን በማጠናቀቁ ደማቅ ታሪክ ከመሆኑን ባሻገር የእኛ ትውልድ ታሪካዊ የዚህ ድል ተቋዳሽ መሆናችን እድለኛ ያደርገናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። በዚህ እልህ አስጨራሽ ጉዞ ላይ በግቢ ቆይታችሁ ከማኔጅመንት እና ከተማሪዎች ህብረት ጋር በትብብር በመስራታችሁ ሰላማዊ የመማር ማስተማር ሂደት እንዲረጋገጥ ማድረግ መቻላችሁ እጅግ ያስመሰግናችኋል። የኛ ዘመን ትውልድ በንግግር የሚያምን በውይይት የሚስማማ ራሱን ሆነ ወንድሙን የሚያዳምጥ ማዳመጥ ብቻም ሳይሆን በጋራ መፍትሄ የሚፈልግ ትንታግ ትውልድ እንጂ በጥላቻ እርስ በርስ የሚገፋፋ የሚከፋፈል የሚገዳደል አለመሆኑን የወላይታ ሶዶ ዩኒቨርሲቲ ተማሪዎች አሳይተዋቸዋል። ለዚህም መልካም ተግባር ታላቅ ምስጋና ይገባቸዋል። ውድ ተማሪዎቻችን፣ በዛሬው የምረቃ ዕለት አደራ የምለው በዩኒቨርሲቲያችን ውስጥ ያሳያችሁትን ጨዋነት መንግስት የዘረጋውን መልካም እድል በመጠቀም ስራ አጥ ሳትሆኑ ስራ ፈጣሪ እንድትሆኑ ላሳስባችሁ እፈልጋለሁ። እኛ የዛሬ ተመራቂ ተማሪዎች ይህንን ታሪካዊ አደራ በሚገባ ተረድተን በመተባበር በመደጋገፍ ራሳችንን በእውቀት በማሳደግ ሀገራችንን በቅንነት ለማሻገር ከሚተጉት ጋር ሁሉ ወኔና ጉልበት በመሆን ሀገራዊ አደራችንን በትጋት እና በብቃት እንድንወጣ እያሳሰብኩኝ በዚህ በዩኒቨርሲቲ ቆይታችን ለአራትና ከዛ በላይ ለሆኑ ዓመታት ለመቆየት ስንመጣ ቤተሰብን፣ ጓደኛን አምነን ሳይሆን የወላይታን ሕዝብ፣ የዩኒቨርሲቲውን ማኔጅመንት፣ የአስተዳደር ሰራተኞች እና መምህራንን አምነን መተን አላሳፈሩንም፣ አኩርተውናል። ምስጋና ይገባቸዋል። በመጨረሻም ውድ ጓደኞቼ፣ በትምህርት ቆይታችሁ ላይ ያሳያችሁትን ትጋት የሀገራችንን ጠላት የሆነውን ድህነት
ለመዋጋት እንድትጠቀሙ እና ተጽዕኖ ፈጣሪ ወጣት እንድትሆኑ እያሳሰብኩኝ የህይወት ቀጣዩ የህይወት ጉዟችሁ መልካም እንዲሆንላችሁ እየተመኘው የተሰማኝን ልባዊ ደስታ በተማሪዎች ህብረትና በራሴ ስም ልገልጽ ወዳለሁ። አመሰግናለሁ። እስኪ ለዚህ ለሚያምር ንግግሩ ነብዩን በጣም በጭብጨባ እንድታከብሩልኝ በትህትና ጠይቃለሁኝ። ባካችሁን በጣም ገንቢ ደስ የሚል ለእናንተም ስንቅ የሚሆን ንግግር ነው ያደረገው። ነብዩን በጣም እንወደዋለን፣ እናመሰግናለን። አሁን ደግሞ በመርሃ ግብራችን መሰረት የዩኒቨርሲቲያችን አካዳሚክ ጉዳዮች ምክትል ፕሬዚደንት የእንኳን አደረሳችሁ መልእክት እንዲያስተላልፉ ወደዚህ እጋብዛለሁኝ። እሳቸው ደግሞ ንግግር አድርገው ሲያበቁ የሬጅስትራልና አልሙናይ ዳይሬክተሬት ተማሪዎችን እንዲያስመርቁ ይጋብዛሉ ማለት ነው። በሞራል ተቀበሉና በሞራል እናመሰግናለን። ሁሉ አመክንዮ ወስና ያጸኑ፣ ሁሉን መርምሩ፣ ሁሉን ፈትሹ፣ የሚበጃችሁን ያዙ ይላል ታላቁ መጽሐፍ። ክቡር ፕሮፌሰር የማነ ብርሃን የወላይታ ሶዶ ዩኒቨርሲቲ ምክትል የስራ አመራር ቦርድ ሰብሳቢና አዲስ ኢንተርኮንቲኔንታል ኢንስቲትዩት ኦፍ ፓብሊክ ሄልት ዋና ዳይሬክተርና የዕለቱ ክብር እንግዳ፣ ክቡር አቶ አክሊሉ ለማ የወላይታ ዞን ዋና አስተዳዳሪና የወላይታ ሶዶ ዩኒቨርሲቲ የስራ አመራር ቦርድ አባል፣ ክቡር ፕሮፌሰር ታከለ ታደሰ የወላይታ ሶዶ ዩኒቨርሲቲ ፕሬዚዳንት፣ ክቡር አቶ ዮሐንስ በየነ የወላይታ ዞን የመንግስት ዋና ተጠሪ፣ የተከበራችሁ የወላይታ ሶዶ ዩኒቨርሲቲ ምክትል ፕሬዚዳንቶች ዶክተር መስፍን፣ ዶክተር አብርሃምና ዶክተር ተክሌ፣ የተከበራችሁ የወላይታ ሶዶ ዩኒቨርሲቲ ካውንስል አባላት፣ የተከበራችሁ የወላይታ ሶዶ ዩኒቨርሲቲ የወላይታ ሶዶ ከፍተኛ የዞን አመራሮች፣ የተከበራችሁ የክልል ከፍተኛ አመራሮች፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የአማካሪ ምክር ቤት አባላት፣ የትጋታችሁን ፍሬ ለማየት የታደማችሁ የተከበራችሁ የወላይታ ሶዶ ዩኒቨርሲቲ እንቁ መምህራን፣ የተከበራችሁ ዩኒቨርሲቲያችን ተመራቂ ተማሪዎችና የተመራቂ ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ ክብራንና ክብራት፣ ከሁሉ አስቀድሜ ለዚህ ቀን በመብቃታችሁና በመብቃታችን በመጀመሪያ እናንተን ትጉሃን ተመራቂዎች ለዚህ የደስታ ቀን ትደርሱ ዘንድ ደግሞ ከጎናችሁ ሆነው ውጣ ወረዱን ሁሉ እንድትሻገሩ ጥረት ሲያደርጉ የነበሩትን መምህራኖቻችሁንና ወላጆቻችሁን በመላው የዩኒቨርሲቲው ማህበረሰብ ስም እንኳን ደስ ያላችሁ ለማለት እፈልጋለሁ። ዛሬ እዚህ ስፍራ ላይ እናንተን ከዘመናት በፊት ደግሞ ወላጆቻችንና እኛን ለዘመናዊ እውቀት አስተሳሰብ ብሎም ለተለያዩ ክህሎቶች እንድንጋለጥ መደላደሉን የፈጠሩልን በወላይታ ሶዶ ላይም ይሁን በኢትዮጵያ ላይ ዘመናዊነትም ሆነ የዘመናዊ ትምህርት ፋና ወጊ በመሆን ደከመን ሰለቸኝ ሳይሉ ሲታትሩ ሀብታቸውን እውቀታቸውን በተለይ ደግሞ ውድ ህይወታቸውን ያላንዳች እንኳ ስስት ችረውን ላለፉት እነ ክቡር ዋና ዋጌሾ፣ እነ ክቡር ቦጋለ ዋለሉ፣ እነ ክቡር ዶክተር ዘብሪዎስ ጨማ በህይወት ለምስክርነት ያሉ ደጃዝማች ወልደ ሰማዕት በዚህ ታላቅ የምረቃ በዓል እውቅና አለመስጠት እጅግ በጣም ንፉግነት ነው ብዬ አሳስባለሁ። ስለሆነም ለነዚህ ታላላቅ ስራ ሰርቶ ላለፉት ሆኖም በቅጡ እንኳን ላልተዘመረላቸው ጀግኖቻችን ክብር ይሰጥልን ለማለት እወዳለሁ። ይህን እንድል ያስቻለኝ ዋናው ምክንያት ደግሞ ሌላው ሳይሆን የኋላው ከሌለ የለም የፊቱ የሚለውን የሀገራችንን ብሂል መሰረት በማድረግ ነው። እዚህ ላይ ግን አንድ ነገር ማስገንዘብ እወዳለሁ። ይህም እኛ ሰርክ አወዳሾች ታሪክ ዘካሪዎች ብቻ ሳንሆን እኛም ልክ እንደቀደሙት በዘመናችን የእነሱን ፈለግ ተከትለን ባለን የእውቀት ልክ እና በየሙያ መስካችን የየበኩላችንን ጠጠር ጥለን ማለፍ እንዳለብን ለማንሳት እወዳለሁ። ውድ ተመራቂዎች፣ የተመራቂ ቤተሰቦች፣ እንዲሁም ጥሪ የተደረገላችሁ ክቡራን እንግዶቻችን፣ ስለ ትምህርት በተለይ ደግሞ ስለ ከፍተኛ ትምህርት መልካም አተያይ ካለን የትኛውንም በመኖር የሚገጥመንን ማንኛውንም አይነት ችግር ይፈታል ተብሎ ይታመናል። ለዚህም ነው በተለይ በማደግ ላይ እና ያደጉ ሀገራት ከፍተኛ የሆነውን በጀት ለዚሁ ተግባር የሚያውሉት። እዚህ ላይ ከዘመናት በፊት እውቁ ፈላስፋ ፕሌቶ ዘ ፐብሊክ በሚለው ታላቁ ድርሳን ላይ የሰፈረውን ሀሳብ በደምሳሳው ልጥቀስ። ሰው ትክክለኛውን ትምህርት ያገኘ እንደሆነ እጅግ በጣም ሩህሩህ፣ አርቆ አሳቢ፣ አስተዋይና ለስላሳ ኖብል ፈጣሪውን የሚመስል ፍጥረት ነው። ሆኖም በአንጻሩ ትክክለኛውን ትምህርት ያላገኘ እንደሆነ ግን
በዚህ ምድር ላይ ካሉት አራዊት ሁሉ የባሰና የከፋ ፍጥረት ነው ብሎ ያስቀምጣል። ይህንን ደግሞ አሁን ባደረስንበት በ21ኛው ክፍለ ዘመን ሩቅ ሳንሄድ እዚሁ እያየነውና ከዘራነውም እያጨድነው ያለን ይመስለኛል። እናም የትምህርት አደረጃጀታችንና የምንሰጠው እውቀት ዛሬ ላይ ቆም ብለን በመፈተሽ አማራጭ የሌለን ጉዳይ ሆኖ አላገኘሁትም። በተለይ ትምህርት ከንድፈ ሐሳብና ከተግባር በእውቀት ባሻገር ህሊናን በበጎ ያደራጃል። የህሊና ዋነኛ መገለጫው ደግሞ በአእምሮ ውስጥ ያሉ የተደበላለቁና የተዘበራረቁ አስተሳሰቦችን በስርዓት አደራጅቶ የሰው ልጅ በህግና በስርዓት እንዲመራና እንዲመራም ይረዳዋል። ይህንን ለማንሳት የሞከርኩትን ሀሳብ ለማጠናከር እዚህ ላይ እጓለ ገብረ ዮሐንስ መጥቀሱ ግድ ይላል። እኚህ የፍልስፍና እና በትምህርት መስክ አንቱታን ያተረፉ ምሁር በከፍተኛ ትምህርት ዘይቤ በሚለው በአጭር መድብላቸው እንዲያወሱት ሰው በዱር በገደል እርስ በርሳቸው የተፋጁ ከሚኖሩት እንስሳት የሚለየው በህሊናው የሚመራ መሆኑ ነው ባይ ናቸው። ይህ ብቻ ሰው የሚለውን ስያሜ ይሰጠዋል። እንግዲህ እንደ እጓለ ሀሳብ ሰው የሚማረው ከዝቅተኛው ከእንስሶች ጋር የጋራ ከሆነው ስነ ፍጥረታዊ ሁሉ ወጥቶ በሀሳብ በምኞት ስዕል መሰረት ለከፍተኛነት ለምሉ የሰውነት ደረጃ ለመድረስ እንደሆነ ነው። እንግሊዛዊ ባለቅኔ አሌክሳንደር ፖፕ the proper study of mankind is man ሲል አስቀምጧል። ይህ ማለት ሰው ሊያስበው ሊያጤነው የሚገባው ዋነኛ ጉዳይ ምኖር አንዳች ነገር ሳይሆን ሰው ራሱ በሰውነቱ እሱነቱ ነው ብሎ ያትታል። በዚህም ሰው ምን እንደሆነ ምን መሆን እንደሚገባውና ራሱን መልሰው መጠየቅ መመራመር አለበት ሲልም ያስቀምጣል። ውድ ተመራቂዎችና ተመራቂ ቤተሰቦች እንዲሁም ጥሪ የተደረገላችሁ ክብራን እንግዶቻችን፣ ብዙዎች ትምህርትን ከኮሌጅ አሊያም ከዩኒቨርሲቲ ተመርቀው መውጣት የተገደበ ነው ብለው ያምናሉ። ነገር ግን ትምህርት በትምህርት ተቋም ውስጥ ያለውን ሂደት ብቻ ተከትሎ መጨረስ ሳይሆን ይልቁንም በቀጣይ በሁሉም የህይወታችን ፍርጆች ላይ በጎ በጎውን እንድናስብ እንድንሰራ የሚያስችለን ረጅም ጉዞ ነው። ይህ የግልና የጋራ ነፃነታችን፣ የእርስ በርስ ግንኙነታችን ብሎም ጠንካራ ማህበረሰብን በመገንባት ትምህርትን እንደ መሳሪያ እንደምንገለገልበት ያግዘናል ማለት ነው። በዚህ ጽንሰ ሐሳብ የምንረዳው ዋነኛ ቁም ነገር ቢኖር በትምህርት የምናገኘው መገለጥ የተሻለ ግንዛቤ ኖሮን በዙሪያችን ስላለው ቁሳዊና መንፈሳዊ ዓለም በጥልቅ እንድንፈትሽ እንድንመረምርና ከዚያም በኋላ ለእኛስ እንደ ተማረ ሰው ለሀገር ለህዝብ ምን ማበርከት እችላለሁ የሚለውን አጠቃለው ይይዛል። ሰው ከተማረ ቁጥር ማስላት አሊያም ፊደል መለየት ዋነኛ ዓላማው ሳይሆን የትምህርት ዋነኛ ግብ የሰው ልጅ ከምንም በላይ የተሟላ ስብዕና እንዲኖረውና እንዲላበስ ማስቻል ላይ ነው። የተሟላ ስብዕና ደግሞ ምናልባትም ከብዙ በጥቂቱ የመንፈስ ጥንካሬን፣ የሞራል ልዕልና፣ የአካል ብቃት፣ የአእምሮ መጎልበት ወዘተርፈ ሁሉን ያካትታል ብዬ እገምታለሁ። ስለዚህም ትምህርት በተለይ ደግሞ ይህ እናንተ ያለፋችሁበት የከፍተኛ ትምህርት እርከን በዋናነት ፈጠራንና ተጠያቂነትን የሚያበረታታ የኋላ ቀር አስተሳሰብን የሚታደግ ከትናንት ዛሬን የሚያስተምር ከዳተኝነት ትጋትን የሚያሰለጥን ከዋልጌነት ትህትናን የሚያስቀድም ከጭፍን እምነት በወጉ ማሰላሰል በራስ ላይ ከሌሎች ማሰብን ከራስ በላይ ሌሎች ማሰብን እኩልነት፣ ወንድማማችነትን፣ ፍትህን፣ ሰላምን ወዘተ ሁሉን እንዳለማመዳችሁ እገምታለሁ። ከቀለም እውቀት ባሻገር በግቢ ቆይታችሁ መሰጠትን ብቻ ሳይሆን ሰጥቶ መቀበልን፣ ትዕግስት፣ መደማመጥ፣ መከባበር፣ ርኅራኄን ወዘተ ተምራችኋል ብለን እናምናለን። ዛሬ አገራችን ያለችበት ነባራዊ ሁኔታ ደግሞ ከምንም በላይ ከእናንተ እነዚያን የህይወት ክህሎቶች አብልጣ የምትፈልግበት ወቅት መሆኑን አጽንኦት መስጠት እፈልጋለሁ። ይህንንም ከዚሁ ከሄዳችሁ በኋላ ከምንም በላይ እንድትተገብሩ አብልጠን እንሻለን። ወደፊትም በተለያዩ ሙያ ዘርፍ ላይ በምትሰማሩበት ጊዜ እነዚያን የክህሎት ስንቅ ካደረጋችሁ በእርግጥም በመንገዳችሁ የሚገጥማችሁን የትኛውንም ፈተና በጽናት ለመሻገር ትልቅ አቅም ይሆናችኋል ብዬ እገምታለሁ። በመሆኑም ወቅቱ የሚጠይቀውና የሚጠበቅባቸውን እውቀት፣ ክህሎትና አስተሳሰብ ተጠቅማችሁ የስልጣኔ ምንጭ ሆና ነገር ግን በክፉ ድህነት ውቅያኖስ ለምትዋዥቁ አገራችን ኢትዮጵያ ያለአንዳች መዘናጋትና ዳተኝነት የበኩላችሁን ትወጡ ዘንድ አደራዬ እጅግ በጣም የጸና ነው። ውድ ተመራቂዎች፣ በዛሬው ዕለት በወላይታ ሶዶ ዩኒቨርሲቲ ያስተማራቸውን ወንድ 3089 ሴት 1343 በድምሩ 4432 በመጀመሪያ በሁለተኛና በሶስተኛ ዲግሪ ለሀገር
እድገት ወሳኝ በሆኑ ዘርፎች በመደበኛ በሳምንት መጨረሻ መርሃ ግብሮች ለምረቃ አዘጋጅቷል። ከነዚህ ከሚመረቁት ተማሪዎቻችን 30.3% ሴት ተማሪ ምሩቃን ናቸው። በትምህርት ላይ በቆያችሁበት ጊዜያት ነገሮች ሁሉ አልጋ በአልጋ ነበሩ ለማለት ባለፈ እንኳን የተለያዩ ውጣ ውረዶችን ማለፋችሁና ለዛሬው ቀን መብቃታችሁ እጅጉን ያኮራኛል። ከምንም በላይ ሁለተኛ ወላጆቻችሁ ከሆኑት ውድ መምህራኖቻችሁ፣ ካቻ ጓደኞቻችሁ፣ በተለይም ደግሞ ከራሳችሁ ትጋት በግቢው በቆያችኋቸው አመታት በቂ እውቀት ልምድና የህይወት ክህሎት እንደቀሰማችሁ በእጅጉ አምናለሁ። ይህ እናንተ ዛሬ አልፋችሁ የመጣችሁበት ረጅሙ ጉዞ እና የዛሬው ምረቃ ፌሽታ ብዙዎች ያላገኙት አሊያም አግኝቶ ተጉዞ ያልተቀዳጁት ነውና የዛሬው ቀን በእርግጥም ለእናንተ ለእኛም ለቤተሰቦቻችሁ በተለይም ለውዲቱ ሀገራችን ኩራት መሆናችሁን ልመሰክር ወዳለሁ። ውድ ተመራቂዎች፣ በመጨረሻም ይህ የዛሬው ምረቃት የሚካሄድበት ስፍራ የብዙ ዓመታት ታሪክ ባለቤት የሆነችው ወላይታ ሶዶ ዛሬም ልክ እንደ ጥንቱ ሁሉ ባሏት 7 በሮች ከሁሉም የአገሪቷ ክፍሎች ዘመኑ ያደረሰው እውቀት ይገባል። ልክ እንደዚሁ ሁሉ በአንጻሩ ደግሞም በ7ቱም በሮቿ ገብቶ ደግሞ እውቀት ተገቢቶ የሚወጣበት ሰላማዊ የሁሉም ሰው መኖሪያ እና የፍቅርና ትክክለኛ ኢትዮጵያን የምናይባት ምርጥ ከተማ ናት። እናም ይህ የዛሬው ቀን በየትኛውም የትምህርት እርከን ይሁን ምርቃታችሁ የመጀመሪያው መጨረሻ እንጂ የመጨረሻ አለመሆኑን እያሳሰብኩ ጽዱ፣ አረንጓዴ፣ ተወዳዳሪ፣ ሰላማዊና ህብረ ብሔራዊ በሆነችው ዩኒቨርሲቲያችን ብሎም የወላይታ ዞንና ሶዶ ከተማ ለ7ቱም በሮቿ ነገም ለእናንተ ክፍት ናቸው ለማለት እወዳለሁ። ስለሆነም እናንተ የመንፈስና የእውቀት ልጆቻችን ወደ የመጣችሁበት በሰላም ያግባችሁ ብቻ ሳይሆን በድጋሚ በ7ቱም የመግቢያ በሮቿ በሰላም ተመለሱ ለማለትም አሳስብ እወዳለሁ። በመጨረሻም አገራችን ኢትዮጵያን ፈጣሪ ይባርክ እያልኩ የወላይታ ሶዶ ዩኒቨርሲቲ ሬጅስትራር አልሙናይ ዳይሬክተር ተወካይ የሆኑትን አቶ መርክን ማጆራን ተመራቂ ተማሪዎችንና ተማሪዎችን እንዲያቀርብልን በክብር ጋብዙልኝ ዘንድ በወላይታ ሶዶ ዩኒቨርሲቲ እና በራሴም ስም እጠይቃለሁ። በድጋሜ እንኳን ደስ ያላችሁ፣ እንኳን ደስ ያለን። አመሰግናለሁ። እናመሰግናለን። ሞራል ያንሳል። በሞራል ተቀበሉልን፣ በከፍተኛ ሞራል ተቀበሉልን። ከልብ እናመሰግናለን። በቀጥታ ወደ አቶ መርኪ ላምራችሁ። እናመሰግናለን። ክቡር ፕሮፌሰር የማኔ ብርሃኔ የወላይታ ሶዶ ዩኒቨርሲቲ ስራ አመራር ቦርድ ምክትል ሰብሳቢ እና የአዲስ ኮንቲኔንታል ኢንስቲትዩት ኦፍ ፓብሊክ ሄልዝ ዋና ዲሬክተር፣ ክቡር አቶ አክሊሉ ለማ የወላይታ ሶዶ ዩኒቨርሲቲ ስራ አመራር ቦርድ አባልና የወላይታ ዞን ዋና አስተዳዳሪ፣ ክቡር ፕሮፌሰር ታከሌ ታደሰ የወላይታ ሶዶ ዩኒቨርሲቲ ፕሬዚዳንት፣ የተከበራችሁ የወላይታ ሶዶ ዩኒቨርሲቲ ምክትል ፕሬዝዳንቶች፣ የተከበራችሁ የወላይታ ዞን አመራሮች፣ የተከበራችሁ የወላይታ ዞን የሃይማኖት መሪዎች፣ የተከበራችሁ የሴኔት አባላት፣ ጥሪ የተደረገላችሁ እንግዶችና የዩኒቨርሲቲ ማህበረሰብ፣ የእጩ ምሩቃን ወላጆችና ቤተሰቦች፣ እንዲሁም ውድ የዕለቱ ተመራቂዎች፣ ክቡራትና ክቡራን፣ በወላይታ ሶዶ ዩኒቨርሲቲ በ2014 ዓ.ም የትምህርት ዘመን በተለያዩ የትምህርት መስኮች የባችለር፣ የማስተርስ፣ የስፔሻሊቲ፣ የዶክተሬት ዲግሪ እና እንዲሁም በኤችዲፒ ወይም ከፍተኛ ዲፕሎማ ፕሮግራም ትምህርታቸውን በሚገባ ለማጠናቀቃቸው በሚመለከተው የአካዳሚ ኮሚሽንና ሬጅስትራር ዳይሬክቶሬት ተረጋግጦ የዩኒቨርሲቲው የሴኔት መማክርት ጉባኤ ያጸደቀላቸውን በባችለር ዲግሪ ወንድ 2535፣ ሴት 1231፣ በድምሩ 3766፣ በማስተርስ ዲግሪ ወንድ 472፣ ሴት 90፣ በድምሩ 562፣ በስፔሻሊቲ ዲግሪ ወንድ 8፣ በድምሩ 8፣ በኤችዲፒ ወንድ 90፣ ሴት 22፣ በድምሩ 92፣ እንዲሁም በዶክተሬት ዲግሪ ወንድ 4፣ በድምሩ 4፣ በአጠቃላይ ወንድ 3089፣ ሴት 1343፣ በድምሩ 4432 እጩ ምሩቃንን ለምረቃ እንዳቀርብ እንዲፈቀድልኝ እጠይቃለሁ። አመሰግናለሁ። ውድ የዶክተሬት፣ የማስትሬት፣
የስፔሻሊቲ እና የባችለር ዲግሪ ተመራቂዎቻችን ከመቀመጫችሁ እንድትነሱ እጠይቃለሁ። በወላይታ ሶዶ ዩኒቨርሲቲ በ2014 ዓመተ ምህረት የትምህርት ዘመን መመረቃችሁን ለማብሰር የቆብ መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ተመርቃችኋል፣ እንኳን ደስ አላችሁ። የተመራቂ ቤተሰቦች እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንኳን ደስ አላችሁ። የተመረቁ ቤተሰቦች እንኳን ደስ አላችሁ። ውድ ተመራቂዎቻችን እንድትቀመጡ በአክብሮት እጠይቃለሁ። ክብራትና ክብራን፣ ከዚህ በመቀጠል የህግ ትምህርት ቤት ዲን ተወካይ አቶ ታመነ ኤና የህግ ተመራቂዎቹን ቃለ መሐላ እንዲያስፈጽም ወደ መድረክ እጋብዛለሁ። የታለ አንድ ጊዜ ለአቶ ታመነ አንድ ጊዜ ሞራል ባካችሁን። እናመሰግናለን። እሺ
ስለተሰጠኝ እድል አመሰግናለሁ። በሕግ የትምህርት መስክ በመጀመሪያ ዲግሪ ፕሮግራም እጩ ተመራቂ ተማሪዎች ከመቀመጫችሁ እንድትነሱ እጠይቃለሁ። እጩ ተማሪዎች ቃለ መሐላ ለመፈጸም ቀኝ እጃችሁን ወደ ላይ እንድታነሱ እጠይቃለሁ። ቀጥሎ እኔ የሚለውን ተከትላችሁ በማለት ቃለ መሐላ እንድትፈጽሙ እጠይቃለሁ። እኔ በዛሬው ዕለት ከወላይታ ሶዶ ዩኒቨርሲቲ ሕግ ትምህርት ቤት በመጀመሪያ ዲግሪ ሲመረቅ በሕግ ትምህርት ቤት ያገኘሁትን እውቀት ተጠቅሜ የሀገራችንን ሕጎች ለማክበርና ለማስከበር በብሔር በዘር በቀለም በጾታ በቋንቋ በሃይማኖት በሀብት በትውውቅ በፖለቲካ አመለካከት ወይም በሌላ ሁኔታ በሰው ልጆች መካከል መድሎ ሳላደርግ ሕዝብንና ሙያዬን በታማኝነትና በቅንነት እንዲሁም በሕግና በሕግ መሰረት ብቻ ለማገልገልና ፍትህን በማስፈን በፈጣሪ ስም ቃል እገባለሁ። በድጋሜ እንኳን ደስ አላችሁ። አሹፋይተታ በጋገመደኒ አሹፋይተታ ኮንግራቹሌሽንስ። አቶ ታመነን እጅግ አድርገን እናመሰግናለን። ከዚህ በመቀጠል የእንሳት ህክምና ትምህርት ቤት ዲን ዶክተር ፋንታውን ካሳን በእንሳት ህክምና የዶክተሬት ዲግሪ ተመራቂዎችን ቃለ መሐላ እንዲያስፈጽም ወደ መድረክ እጋብዛለሁ። አመሰግናለሁ። የእንሳት ህክምና እጩ ተመራቂዎች ከመቀመጫችሁ እንድትነሱ በአክብሮት እጠይቃለሁ። ቀኝ እጃችሁን እንድታወጡ አሁንም በድጋሜ እጠይቃለሁ። በአክብሮት ቃለ መሐላ እንፈጽማለን። የእንስሳት ህክምና ስራዬን ሙያዬ አድርጌ ስቀበል መላ ሳይንሳዊ እውቀቴንና ችሎታዬን የእንስሳትን ጤንነት በመንከባከብ እንስሳትን ከበሽታ ስቃይ ለማዳን የእንስሳት ሀብትን ለመጠበቅና ለማዳበር የሕዝብን ጤና ጥበቃ ተግባር በሚመለከተኝ ለማሳደግ የሕክምና ጥበብ አድማስ እንዲሰፋ ለማድረግ ለሙያዬ ተገቢ ትኩረትና ክብር ለመስጠት የሚጠበቅብኝን ሕግና ስርዓት ለመከተል የሙያዬን የማያቋርጥ እድገትና በሳይንስ መበልጸግ እስከ ህይወቴ መጨረሻ ድረስ የምንጊዜም አላማዬ አድርጌው ለመኖር በዚህ ጉባኤና በፈጣሪ ስም ቃል እገባለሁ። አመሰግናለሁ። ወደ ቦታችሁ ተመለሱ። ዶክተር ፋንታውን ካሳን እናመሰግናለን። ከዚህ በመቀጠል የዶክትሬት ዲግሪ ተመራቂዎችን እንዲያስመርቁ የወላይታ ሶዶ ዩኒቨርሲቲ ስራ አመራር ቦርድ ምክትል ሰብሳቢ ክቡር ፕሮፌሰር የማኔ ብርሃንን እና የወላይታ ሶዶ ዩኒቨርሲቲ ማኔጅመንት አባላትን ወደ መድረክ እጋብዛለሁ። በሞራል ተቀበሉልን። በድጋሚ እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃችሁ።
ዶክተር ፋኑኤል ላከ ማርያም የዶክተሬት እና የስፔሻሊቲ ዲግሪ ተመራቂዎቹን እንዲያዘጋጁ ይጠይቃለሁ። በማህበራዊና ስነሰብ ኮሌጅ በእንግሊዘኛና ስነ ጽሁፍ ትምህርት ክፍል በእንግሊዘኛ ቋንቋ ማስተማሪያ ትምህርት መስክ ዶክተሬት ዲግሪ ተመራቂ ዶክተር ታደውስ ሃምባሞ በክብር ሸኙልን። ሞራል ያስፈልጋቸዋል። ዶክተር ታደውስ በሞራል ንቀበላቸው። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ እንኳን ለዛሬዋ ቀን በቃችሁ። ዩኒቨርሲቲያችን በዶክተሬት ዲግሪ ከሚያስመርቃቸው ተማሪዎች መካከል ዶክተር ታዲዮስ አንዱ ናቸውና በድጋሚ እንኳን ደስ ያላችሁ በሉልን እስኪ በሞራል። ሞራል አንሳል፣ ሞራል አንሳል። እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ በሉልን። የዶክተሬት ዲግሪ ተመራቂያችን ዶክተር ታዲዮስ ናቸው አሁን የምትመለከቱት። በጣም እናመሰግናለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ እንኳን ደስ ያላችሁ። በሞራል ተቀበሉልን ዶክተር ታዲዮስን። በግብርና ኮሌጅ በገጠር በግብርና ገጠር ልማት ትምህርት ክፍል በኑሮ ዘዴና ድህነት ቅነሳ ትምህርት መስክ ዶክተሬት ዲግሪ ተመራቂ ዶክተር ቦጋሌ ቦሸ። ዶክተር ቦጋሌ ሞራል ያስፈልጋቸዋል። የዶክተሬት ዲግሪ ሁላችሁም እንደምታውቁት የመጀመሪያ ዲግሪም በጣም ከባድ ነው፣ የሁለተኛውም ከባድ ነው፣ የዶክተሬት ደግሞ በጣም ከባዱ ነውና እናንተም ይህ እድል እንዲገጥማችሁ እንመኛለን። ለራሳችሁ ሞራል ባካችሁን። እንኳን አደረሳችሁ። ዶክተር ቦጋሌ መልካም የሥራ ጊዜ እንዲሆንላችሁ እንመኛለን፣ እንዲሆንልዎት እንመኛለን። እጃችሁ ግን ያንሳል፣ እጃችሁ ያንሳል፣ እጃችሁ ያንሳል። ዛሬ ሰርጋችሁ ነው፣ ዛሬ ልዩ ቀን ነው። ቀጣይ ምዕራፍ የምንሸጋገርበት የተለየ ቀን ነው ዛሬ። እናመሰግናለን ዶክተር ቦጋሌን። በሞራል ተቀበሉልና፣ በሞራል ተቀበሉልን። ሁላችሁንም ለዚህ አብቃችሁ። በመቀጠል በግብርና ኮሌጅ በግብርናና ገጠር ልማት ትምህርት ክፍል በኑሮ ዘዴና ድህነት ቅነሳ ትምህርት መስክ ዶክተሬት ዲግሪ ተመራቂ ዶክተር ዋኖ ዋላኖ። ዶክተር ዋኖን በሞራል ሸኙልን ባካችሁን። ዶክተር ዋኖን በሞራል ተቀበሉልን። ከረጅም ጊዜ ድካምና ልፋት በኋላ የሚገኘውን የዶክትሬት ዲግሪን ማግኘት የቻሉ በወጣትነታቸው ሞራል ያስፈልጋቸዋል። አንድ ጊዜ እባካችሁን እንኳን ደስ ያለዎት በሉልን እባካችሁን። ዶክተር ዋኖ ሞራል ያስፈልጋቸዋል። ዩኒቨርሲቲያችን በመሰል የዶክትሬት ዲግሪዎች እንደዚሁም በሌሎች መስኮች ይህንኑ ውጤት አጠናክሮ ይቀጥላል። ዶክተር ዋኖን በታላቅ ሞራል ተቀበሉልን እባካችሁን። በመቀጠል በግብርና ኮሌጅ
በግብርና ገጠር ልማት ትምህርት ክፍል በኑሮ ዘዴና ድህነት ቅነሳ ትምህርት መስክ ዶክተሬት ዲግሪ ተመራቂ ዶክተር ዮሐንስ ማሬ። ዶክተር ዮሐንስ ማሬ የሚያንገሸግሸንን መስማት ማንፈልጋውን ድህነትን ለመቅረፍ የበኩላቸውን አስተዋጽኦ እንደሚያደርጉ ምንም ጥርጥር የለውም። ድህነትን በማስወገድ ዶክተር ዮሐንስ ማሬ በሞራል ተቀበሉልና እናመሰግናለን። ለእናንተም ትልቅ መነሳሳት ነው የሚሆነው። ትምህርት አያልቅም ቀደም ተብሏል በተለያዩ ምሁራን። እውነትም ትምህርት እንደማያልቅ የሚያሳዩ ናቸው። እንግዲህ ዶክተር ዮሐንስ ማሬ ደግሞ አንዱ ናቸው። ሞራል ያስፈልጋቸዋል። እንኳን ደስ ያለዎት ዶክተር ዮሐንስ። እናመሰግናለን ዶክተር ዮሐንስን በሞራል ተቀበሉልን። ከዚህ በመቀጠል የሚጠሩት የስፔሻሊቲ ዲግሪ ተመራቂዎች ይሆናሉ። በዚህ መሰረት በጤና ሳይንስና ህክምና ኮሌጅ በህክምና ትምህርት ቤት በማህፀንና ጽንስ ህክምና ስፔሻሊቲ ዶክተሬት ዲግሪ ተመራቂ ዶክተር በላቸው ሾቴ ጋርቡ። ዶክተር በላቸው ሾቴ ጋርቡ በሞራል ተቀበሉልን። የሰውን ህይወት በማዳኑ ረገድ የሰውን ህይወት በማራሩ ረገድ ከፍተኛ አስተዋጽኦ የሚጠበቅባቸው በስፔሻሊቲ በህክምና ስፔሻሊቲ ዘርፍ የሚመረቁትን በጣም የምንወዳቸውን ብዙ ሀገራችንን የምጠብቅባቸውን እንቀበላቸዋለን በሞራል። ዶክተር በላቸው በሀገራችን ብዙ ጊዜ እንደሚታወቀው የህፃናትንና የእናትን ሞት በመቀነስ የእናቶችን ሞት በመቀነሱ ረገድ ብዙ ስራዎች እየተሰሩ ቆይተዋል። እሳቸው ደግሞ በዚህ ረገድ ከፍተኛ አስተዋጽኦ ይኖራቸዋል። በድጋሚ እንኳን ደስ ያለዎት፣ እንኳን ለድካሞ ፍሬ ለታበቃዎት። በሞራል አንድ ጊዜ አጨብጭቡላቸው ባካችሁን። በመቀጠል በጤና ሳይንስና ህክምና ኮሌጅ በህክምና ትምህርት ቤት በማህፀንና ጽንስ ህክምና ስፔሻሊቲ ዶክተሬት ዲግሪ ተመራቂ ዶክተር መኮንን ተስፋዬ ገብረ ህይወት። ዶክተር መኮንን ተስፋዬ ገብረ ህይወት በማህፀንና ጽንስ ስፔሻሊቲ ቅድም እንዳልኳችሁ ብዙ ሞቶችን መቀነስ የሚችሉ ብዙ ኢትዮጵያውያንን ማገዝ የሚችሉ ዘር፣ ቀለም፣ ቋንቋ፣ ብሔር ሳይለይ ለገቡት ቃል ተፈጻሚነት ቁርጠኛ ሆነው ሊያገለግሉ የሚችሉ ብዙ ምሩቃንን እያየን ነው። በጣም ደስ ይላል። አሁንም ይቀጥላል። ሞራላችሁ የታል? እንኳን ደስ ያለዎት ዶክተር፣ እንኳን ለዚህ ቀን አበቃዎት። እናመሰግናለን። በሞራል ተቀበሉልን ዶክተርን። በመቀጠል በጤና ሳይንስና ህክምና ኮሌጅ በህክምና ትምህርት ቤት በጠቅላላ ቀዶ ጥገና ስፔሻሊቲ ዶክተሬት ዲግሪ ተመራቂ ዶክተር ስዩም ሰለሞን ጥናሾ። በመቀጠል በጤና ሳይንስና ህክምና ኮሌጅ በህክምና ትምህርት ቤት በጠቅላላ ቀዶ ጥገና ስፔሻሊቲ ዶክተሬት ዲግሪ ተመራቂ ዶክተር ሐዋርያት ስመኘው በሪሁን። እናመሰግናለን። ፈጠን እያልን ከሰዓታችን ጋር እንሄዳለን። ዶክተር ሐዋርያት እንኳን
ደስ ያለዎት እንኳን ለዚህ ቀን አበቃዎት። በመቀጠል በጤና ሳይንስና ህክምና ኮሌጅ በህክምና ትምህርት ቤት በጠቅላላ ቀዶ ጥገና ስፔሻሊቲ ዶክተሬት ዲግሪ ተመራቂ ዶክተር ሰኚ ቱጌ ጋጆ። ዶክተር ሰኚ እንኳን ደስ ያለዎት እንኳን ለዛሬ ቀን አበቃዎት። በሞራል እንቀበላቸዋለን። ፈጠን እያልን እንመጣለን። በመቀጠል በጤና ሳይንስና ህክምና ኮሌጅ በህክምና ትምህርት ቤት በጠቅላላ ቀዶ ጥገና ስፔሻሊቲ ዶክተሬት ዲግሪ ተመራቂ ዶክተር ሽብሩ አመንቴ ሰንዳባ። ዶክተር ሽብሩ አመንቴ እንኳን ደስ ያለዎት እንኳን ለዛሬው ቀን አበቃዎት። ፈጠን እያልን እንመጣለን። በመቀጠል በጤና ሳይንስና ህክምና ኮሌጅ በህክምና ትምህርት ቤት በጠቅላላ ቀዶ ጥገና ስፔሻሊቲ ዶክተሬት ዲግሪ ተመራቂ ዶክተር ጥላሁን ሲሳይ አለሙ። ዶክተር ጥላሁን ሲሳይ አለሙ እንኳን ለዚህ ቀን አበቃዎት። እንኳን ለድካሞ ፍሬ ቀን በቁ። እናመሰግናለን። በድጋሚ እንኳን ደስ ያላችሁ እንኳን ደስ ያለን። በመቀጠል በጤና ሳይንስና ህክምና ኮሌጅ በህክምና ትምህርት ቤት በጠቅላላ ቀዶ ጥገና ስፔሻሊቲ ዶክተሬት ዲግሪ ተመራቂ ዶክተር ዮናስ ታደሰ በርሄ። ዶክተር ዮናስ ታደሰ በርሄ እንኳን ደስ ያለዎት። በሞራል እንቀበላቸዋለን። የማኔ ብርሃንን እና የወላይታ ሶዶ ዩኒቨርሲቲ ማኔጅመንት አባላትን ከልብ አመሰግናለሁ። እናመሰግናለን። በድጋሚ እንኳን ደስ ያላችሁ እንኳን ለዚህ ቀን አበቃችሁ። ከዚህ ቀደምም እንዳልነው ዛሬ ልዩ ቀን ነው። እንቀጥላለን። ክብራትና ክብራን፣ ከዚህ በመቀጠል ከየኮሌጆችና ትምህርት ቤቶች የላቀ ውጤት ላስመዘገቡ ተመራቂ ተማሪዎች የሜዳሊያ ሽልማት እንዲሰጡልን የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታከለ ታደሰን ወደ መድረክ እጋብዛለሁ። በሞራል ተቀበሉልን። በ2014 ዓ ም ከምህንድስና ኮሌጅ ተመራቂዎች መካከል በትምህርቱ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4 ነጥብ ውስጥ 3.88 በማምጣት የኮሌጁ የሜዳሊያ ተሸላሚ ተማሪ ሳሙኤል ዘለቀ መላኩ ከሲቪል ምህንድስና ትምህርት ክፍል በከፍተኛ ማዕረግ ሳሚ 3.88 በከፍተኛ ማዕረግ ሞራላችሁን ይፈልጋል። ሳሚ ሞራላችሁን ይፈልጋል። ሳሚ ሞራላችሁን ይፈልጋል። በ2014 ዓመተ ምህረት ከተፈጥሮና ቀመር ሳይንስ ኮሌጅ ተመራቂዎች መካከል በትምህርቱ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4 ነጥብ ውስጥ 3.92 በማምጣት የኮሌጁ የሜዳሊያ ተሸላሚ ተማሪ ሙባረክ ጀማል አባገሮ ከባዮ ቴክኖሎጂ ትምህርት ክፍል በከፍተኛ ማዕረግ ተማሪ ሙባረክን በከፍተኛ ድምቀት ሸኙልን እባካችሁን። በከፍተኛ ማዕረግ ፈጠን እያለን። በ2014 ዓመተ ምህረት ከኢንፎርማቲክስ ትምህርት ቤት ተመራቂዎች መካከል በትምህርቱ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4 ነጥብ ውስጥ 3.95 በማምጣት የትምህርት ቤቱ የሜዳሊያ ተሸላሚ ተማሪ ሙሉቀን ጎዳቶ ጎደሮ ከኢንፎርሜሽንና ሲስተም ትምህርት ክፍል በከፍተኛ ማዕረግ ተማሪ ሙሉቀን ሮጥ እያለን ተማሪ ሙሉቀን። በ2014 ዓመተ ምህረት ከእንስሳት ህክምና ትምህርት ቤት ተመራቂዎች መካከል በትምህርቱ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4 ነጥብ ውስጥ 3.9 በማምጣት
የትምህርት ቤቱ ሜዳሊያ ተሸላሚ ተማሪ ዶክተር ኢሳያስ አሰፋ ከበደ ከእንስሳት ሕክምና ትምህርት ቤት በከፍተኛ ማዕረግ። ዶክተር ኢሳያስን በሞራል ሸኙልን። በሞራል በ2014 ዓመተ ምህረት ከሕግ ትምህርት ቤት ተመራቂዎች መካከል በትምህርቱ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4.3 ውስጥ 3.86 በማምጣት የትምህርት ቤቱ ሜዳሊያ ተሸላሚ ተማሪ ታምራት አሸቦ ወላንቾ በሕግ ትምህርት ቤት ከፍተኛ ማዕረግ። በሞራል ሸኙልን። በሞራል ፈጠን ፈጠን እያልን እንኳን ደስ ያላችሁ፣ እንኳን ለዛሬው ቀን አበቃችሁ። ፕሮፌሰር ታከለ ታደሰን ከልብ እናመሰግናለን። ወደ ኋላ የቀረ ተማሪያችን ስላለ ነው። እስኪ ለሱ ሞራል እባካችሁን አንድ ጊዜ ነቃ እንበል። እስኪ እንኳን አደረሰ፣ እንኳን ደስ ያለ። ከዚህ በመቀጠል ከየኮሌጆችና ትምህርት ቤቶች የላቀ ውጤት ላስመዘገቡ ሴት ተማሪዎች ሜዳሊያ ሽልማት እንዲሰጡልን የወላይታ ሶዶ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር ሙላቱ ዳን ወደ መድረክ እጋብዛለሁ። እናመሰግናለን። ከ30% በላይ ሴቶች ናቸው የዛሬ ተመራቂዎች። ከዚህም ደግሞ በከፍተኛ ማዕረግ ዋንጫም ያገኙም ስላሉ አንድ ጊዜ ለሴቶች እባካችሁን፣ ለሴቶች፣ ለአጠቃላይ ሴቶች። በ2014 ዓመተ ምህረት ከምህንድስና ኮሌጅ ሴት ተመራቂዎች መካከል በትምህርቷ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4.3 ውስጥ 3.8 በማምጣት የኮሌጁ ልዩ ተሸላሚ ተማሪ ትዕግስት ግርማ አሪቲ ከሲቪል ምህንድስና ትምህርት ክፍል በከፍተኛ ማዕረግ። በሞራል ሸኙልን። የሴቶችን ጥንካሬ ማሳያ የሆነች እህታችን ናት አሁን እየመጣች ያለችው። በ2014 ዓመተ ምህረት ከተፈጥሮና ቀመር ሳይንስ ኮሌጅ ሴት ተመራቂዎች መካከል በትምህርቷ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4.3 ውስጥ 3.82 በማምጣት የኮሌጁ ልዩ ተሸላሚ ተማሪ መሰረት ደስታ ጥላሁን ከባዮ ቴክኖሎጂ ትምህርት ክፍል በከፍተኛ ማዕረግ። በሞራል ሸኙልን። ሴቶች ዘንድሮ በጣም ጀግነዋል። ቁጥር ብቻ ሳይሆን የጨመሩት በጥራትም ጭምር ጨምረው እንደምታዩት ተሸላሚ የሆኑ ነው ያሉትና ብዙ ወንዶች ባሉበት ክፍል ነው ይሄም የሆነውና እንቀጥላለን። በ2014 ዓመተ ምህረት ከኢንፎርማቲክስ ትምህርት ቤት ሴት ተመራቂዎች መካከል በትምህርቷ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4.3 ውስጥ 3.69 በማምጣት የትምህርት ቤቱ ተሸላሚ ተማሪ ሊሊ ገርማሞ ጋሞ ከኢንፎርሜሽን ቴክኖሎጂ ትምህርት ክፍል በማዕረግ። ተማሪ ሊሊ ገርማሞ በሞራል ሸኙልን። በ2014 ዓመተ ምህረት ከእንስሳትና ሕክምና ትምህርት ቤት ሴት ተመራቂዎች መካከል በትምህርቷ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4.3 ውስጥ 3.78 በማምጣት የትምህርት ቤቱ ልዩ ተሸላሚ ተማሪ ዶክተር ሚሳኤ ሙሉ ባዩ ከእንስሳት ሕክምና ትምህርት ቤት በከፍተኛ ማዕረግ። ዋው! በጣም ደስ ይላል። አጨምጭሙላ ተባካችሁን። ዶክተር ሚሳኤ ፈጠን ፈጠን እያልን በ2014 ዓመተ ምህረት ከሕግ ትምህርት ቤት ሴት ተመራቂዎች መካከል በትምህርቷ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4.3 ውስጥ 3.7 በማምጣት የትምህርት ቤቱ ልዩ ተሸላሚ ተማሪ ፎዚያ አሊ አብደላ ከሕግ ትምህርት ቤት በማዕረግ። ተማሪ ፎዚያ ከሕግ ትምህርት ቤት በማዕረግ። ሞራል ያስፈልጋታል እባካችሁ። ሞራል ያንሳል። ዶክተር ሙላቱ ዳን ከልብ አመሰግናለሁ።
በዩኒቨርሲቲ ደረጃ ከአካል ጉዳተኛ ተመራቂዎች መካከል በትምህርቱ ከፍተኛ ውጤት ላመጣ ተማሪ ልዩ ሽልማት እንዲሰጡልን የወላይታ ሶዶ ዩኒቨርሲቲ አስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንት ዶክተር አብርሃም ቦሻን ወደ መድረክ ጋብዛለሁ። በ2014 ዓመተ ምህረት በወላይታ ሶዶ ዩኒቨርሲቲ ወንድ አካል ጉዳተኛ ተመራቂዎች መካከል በትምህርቱ ከፍተኛ ብልጫ በማስመዝገብ ከአጠቃላይ 4 ነጥብ ውስጥ 2.87 በማምጣት የዩኒቨርሲቲው ልዩ ተሸላሚ ተማሪ መልካሙ ጌታ ጋጋ ከህግ ትምህርት ቤት አካል ጉዳተኝነት አለመቻል መሆኑን እያስመሰከሩ የሚገኙ ብዙ ሞራል ከናንተ የሚጠብቁናቸው እነዚህ ልጆችና በጣም እናመሰግናለን። በሞራል ሸኙልን ባካችሁን። አካል ጉዳተኝነት ማለት አለመቻል አይደለም። አካል ጉዳተኞች ይችላሉ ሚለውን በተግባር ያሳዩ ስለሆነ ዶክተር አብርሃም ቦሻን ከልብ አመሰግናለሁ። ከዚህ በመቀጠል የዋንጫ ሽልማት መርሃ ግብር ይቀጥላል። በ2014 ዓመተ ምህረት የትምህርት ዘመን ከዩኒቨርሲቲ ተመራቂ ተማሪዎች መካከል እጅግ የላቀ ውጤት ላስመዘገቡ ተመራቂ የዋንጫ ሽልማት እንዲሰጡልን የዕለቱ ክቡር እንግዳ እና የወላይታ ሶዶ ዩኒቨርሲቲ ስራ አመራር ቦርድ ምክትል ሰብሳቢ እና የአዲስ ኮንቲኔንታል ኢንስቲትዩት ኦፍ ፓብሊክ ሄልዝ ዋና ዲሬክተር ክቡር ፕሮፌሰር የማኔ ብርሃንን ወደ መድረክ እጋብዛለሁ። በሞራል ተቀበሉልን ክብሩ እንግዳችንን። በ2014 ዓመተ ምህረት የትምህርት ዘመን ከዩኒቨርሲቲው ከተመራቂ ተማሪዎች መካከል የላቀ ውጤት በማስመዝገብ ከፍተኛ ብልጫ በማምጣት ከአጠቃላይ 4 ነጥብ ውስጥ 3.95 ያስመዘገበው የኢንፎርሜሽን ሲስተም ትምህርት ክፍል ተመራቂ ተማሪ ሙሉቀን ጎዳቶ ጎዳሮ የዓመቱ ዋንጫ ተሸላሚ በከፍተኛ ማዕረግ ተማሪ ሙሉቀን የዓመቱ የዋንጫ ተሸላሚ ነው። ሞራል ያስፈልጋል። እናመሰግናለን። ተማሪ ሙሉቀንን በሞራል ሸኙልን። የዓመቱ የዋንጫ ተሸላሚ ደስ ያለ በሉት እስኪ ሁላችሁም። እንኳን ደስ ያለ፣ እንኳን ለዚያ በቃ። ክቡር ፕሮፌሰር የማኔ ብራንን ከልብ እናመሰግናለን። ከዚህ በመቀጠል በ2014 ዓመተ ምህረት የትምህርት ዘመን ከዩኒቨርሲቲ ሴት ተመራቂ ተማሪዎች መካከል እጅግ የላቀ ውጤት ላስመዘገበች ተመራቂ የዋንጫ ሽልማት እንዲሰጡልን የዕለቱ የክብር እንግዳ ክቡር አቶ አክሊሉ ለማን ወደ መድረክ ጋብዛለሁ። በሞራል ሸኙልን። በ2014 ዓመተ ምህረት የትምህርት ዘመን ከዩኒቨርሲቲ ከተመራቂ ሴት ተማሪዎች መካከል የላቀ ውጤት በማስመዝገብ ከአጠቃላይ 4 ነጥብ ውስጥ 3.82 ያስመዘገበችው ከባዮቴክኖሎጂ ትምህርት ክፍል ተመራቂ ተማሪ መሰረት ደስታ ጥላሁን የዓመቱ ዋንጫ ተሸላሚ ሴቶችኛ ማረክ። ሴቶች ልትኮሩ ይገባል። ቀደም እንዳልኳችሁ ሴቶች በጥራትም ጭምር መጥተዋል፣ በብዛት ብቻ አይደለም። አጨምጭሙላት እስኪ ባካችሁን። በሞራል ሸኙልን። የዓመቱ ሴት የዋንጫ ተሸላሚ የግቢያችን የዋንጫ ተሸላሚ ናት። ሞራል ይገባታል። ባካችሁ እናመሰግናለን። አክሊሉ ለማን ከልብ አመሰግናለሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። አመሰግናለሁ።
እናመሰግናለን። እኔ ደግሞ አቶ መርኪንን ከልብ አመሰግናለሁ። አሁን በመርሃ ግብራችን መሰረት የሚቀረን የምንወዳት የምንሳሳላት ኢትዮጵያችን ብሔራዊ መዝሙሯ ነው። ስለዚህ በእያለንበት እንቆማለን፣ ብሔራዊ መዝሙራችንን ዘምረን እንለያያለን ማለት ነው። በድጋሚ እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃችሁ። ሁላችንም እንቆማለን። እናመሰግናለን። እንኳን ለዚህ ቀን አበቃችሁ። የመጨረሻ መርሃ ግብራ